ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ይናሉ እግዚአብሔር ይመስገን፣ ሰላማችሁ ብዙ ይበል። ራያ ሶልዬ አንደኛው ብለዋል። በር ላይ ነኝ። በጣም አመሰግናለሁ። ራያዬ፣ አስትዬ፣ ሼር፣ ላይክ፣ ሰላም፣ ሶል ሁላችሁም ሰላም ብላለች። በጣም እናመሰግናለን። ራያዬ ደርሶኛል። እውነት በጣም ነው የማመሰግነው። እግዚአብሔር አክብርልኝ የኔ መልካሞች። ራያዬ ደርሶኛል። እውነት ሰላምሽ ይብዛ ውዴ ብላኛለች። ያንቺም ሰላም ብዝት ይበል ራያዬ፣ የኔ መልካም ራያ፣ ሰላምክ ይብዛ። እዚያ ሀፍቴ ብሎሻል ሶልዬ። እና ነውና ተሰቀሉ። እሺ ሶልዬ፣ ራያዬ ከተመቻችሁ ማለት ነው። እኔ ፉል ስሪ ብላኛለች ሴትያ። ያው እንትን ማለት ማሽን ምናምን ስለምከፍት ድምፅ ሊገባብኝ ይችላል እና አጠገቤም ትመጣለች ማለት ነው። ለዛ ስለሆነ ብዙም ላይመቸኝ ይችላል። ይኸውና ተሰቀሉልኝ ማለት ነው። የሚመቻችሁ እሺ፣ እሺ ሊንክ ብላኛለች። እሺ ሶሽዬ መቅርቴ ሼር ላይክ በጣም አመሰግናለሁ። ለካ ሊንክ አላኩም። ሊንክ የላኩላችሁ መስሎኝ ነበረ። ይኸው ልክ ያለው ማለት ነው ሊንክ ሶሽ የምቅርት እንኳን በሰላም መጣሽ። እንዴት ነሽ? ደህና ነሽ? እኔ ቆንጆ አለው። ሰላም ነኝ። በጣም እንዴት ነሽ? እኔ ቆንጆ የኔ ዝፍዝፍ ተዘፍዝፍ ነበር። ሁለት ሰዓት ምን አልሽኝ? ሁለት ሰዓት ተዘፍዘፍኩ። አዎ ዘፍዝፍ ብለሽልኛል እኮ። ደህና ና ሰው የለም፣ ግን ገና ህግ መግባት ነው። አዎ ሰው እኮ የለም። ለምን እንደሆነ አላውቅም። ብቻ በፊት ይሻል ነበር፣ አሁንማ ሰው የለም። ይቶ ማስጠልቶት አልመስለኝ ሰው
በጣም አሁን ራሱ እንደዛው ዛሬ ቅጥት ያለ ነበረ። እንግዶቹ ወይ ምን ሄዱ ተብሎ ይሆናል። ለመጫወት ስለሆነ ምንም ማለት አይደለም። ቤቶ እንኳን ብር ይገኛል ተብሎ ምንም አይታሰብም። እንደዛ ተብሎ ነው መሰለኝ፣ ሳይሆን አይቀርም። ዛሬ ራሱ አዎ እንደዛ ነው። ችግር የለውም። በቃ በውስጥ እነግርሻለሁ፣ በውስጥ እነግርሻለሁ። ነሽ በቃ እንጫወታለን። እሺ እና ታያላችሁ ደግሞ ሰላም ብለናል። ሰው ልዬ መጥተዋል። ራያ እየመጣለች በዋራ እየጸጋማ የመጣለች ሸር ላይ ብላሻለች፣ ባል ላይ ብላለች፣ ሁላችሁም ሰላም ብላለች። ፊልጋ ፊልጋ ዘመድ ነን ፍቅር እንዛመድ እያለ ነው። ሰላም ይብዛ። እንግዲህ እንግዳችሁ ተቀብያችሁ ተቀቢያቸው አስቴር፣ በዚህ እኮ መቀባት አልችልም። አይ ተቀበያቸው ነው ያልኩሽ። እንግዲህ እኔ ሰላም ብያቸዋለሁ፣ አንቺ ደግሞ ከዛ ርዕስትሽን ትነግረኛለሽ እና በርዕስትሽን ደግሞ አንዳንድ ነገር እኔም በማቃዋታልሽ። ኦኬ፣ እሺ፣ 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 እቀበላቸዋለሁ። ችግር የለም። ሊንክ ልክ ያለው እሱ ሊንኩ ከጠፋ ግን ንገሩኝ። እሺ፣ ወደ ላይ ወጣ ማለት ነው። ፒን ማድረግ አትችይም እንዴ? ፒን ታድርጊው ትልሽ እዛ ላይ እንጂ ፒን ማድረግ አትችይም። እኔ እኮ እምቢ ብሎኛል፣ ግን ቀላል ነው። እንዴት ነው ግን? ምን አላውቅም። አዎ ስልክ እንደዚህ ከቪዲዮውን ላይ እዛ ስር ይቀመጣል። በቃ አንዴ ታስሮ ማለት ነው። ታስሮ ያለሽ አዎ፣ ፊት ለፊት ይቀመጣል። አዎ ልክ ነሽ። ግን እንዴት አድርጎ ነው? እኔም እምቢ ብሎኛል። አስቴር የስልቅ ጠይቀን እስቲ እንጠይቃለን። እኔ አላውቅበትም። በዚህ እኮ መቀባት እራሱ አላውቅም። ቢገርምሽ በይ መላ ከታች የመጣችሁ ሁላችሁ እንኳን በሰላም መጣችሁ። ፍቅር የሁላችሁም ሰላም፣ ሼር፣ ላይክ። ያው ሶሺ አንብባዋለች። በጣም አመሰግናለሁ። እግዚአብሔር አክብርልኝ። ኦኬ፣ ፍለጋ ይቶብ እንዛመድ እያለ ነው። ተዛመዱት ፍቅርዬም አለች እና ኮሜንት አስቀምጥልኝ ማለት ትላንትና በገባበት ቪዲዮ ማለት ነው። እኔ ከዚህ ስወጣ እደምርሃለሁ። እና በርዕሱ ማለቴ ወደ ላይ መምጣት የምችሉት ነው። እና በርዕሱ አስተያየት ስጡኝ አለ። በጣም ይቅርታ ተጠርቼ እኮ ነው። ብታይ ውጭ የሚባል እንዳትወጪ ተባልኩኝ። እዚህ ላይ ማለት ነው ስልሽ፣ አሁን ኮረና ስላለ በጣም ኃይለኛ ኮረና ተስፋፍተዋል እና በሰዓት በግድ ሆነ ማለት ነው። ከወጣሽ እስር ቤት ትገቢያለሽ ማለት ነው። በጣም ኃይለኛ ነው አሁን እነዚህ፣ በጣም ተስፋፍተዋል። እንትን ተደረገ በሰዓት እና እየነገሩኝ ነው ሰዎች ማለት ነው። ዛሬ አርብ ሲሆን ይመጣሉ እዚህ ላይ እና እየተፈጠረ ነገር ይነግራሉ፣ ምክንያት እንዳንወጣ የብር ቅጣት አለ። እስር ቤት ደግሞ በዛ እንትን ባለ ሰዓት ከወጣሽ እስር ቤት ትገቢያለሽ። የሱቅ ቅጣት እና ደግሞ የብር ቅጣት አለ። አዎ እኛም ጋር እንደዛ እኮ ነው፣ ግን በገደብ አልተደረገም እኛ ጋር። አሁን በዚህ ሳምንት አህድ ነው ያለችኝ። በአህድ እንጀምራለን ህጉ ማለት ነው። የውም አህድ ነው ያለችኝ። ዛሬ አርብ ነው ያለው፣ ከነገ ወዲያ ማለት ነው። ኦኬ ና በቃ ተጠንቀቂሽ። የምትገዢው ነገር ግን ገዣጂ። ከዛ በኋላ ነው እስኪ ነገ በቃ ነገ እወጣለሁ። የሚገዛ ነገር አለኝ፣ ነገ እወጣለሁ። ነገ ውጭና የምትፈልጊው ነገር እስኪ ልጠይቃት እስኪ አንዴ ጠብቂ አለው። ቤትሱ እሺ ማማይ እሺ ፍቅርዬ መታለች በር ላይ ነኝ። በጣም አመሰግናለሁ ፍቅርዬ፣ እኔ ቆንጆ ክያዬ ማለት ነው። እንዴት ናችሁ ብላለች። ሰላምሽ ብዝት ይበል ፍቅርዬ። አለን ሰላም ነን ማማዬ፣ ቋንቋዬ እያለችሽ ነው። ቋንቋዬ ሰላም ብላለች። ሰላምሽ በክርስቶስ ፍቅር ብዝት ይበል ቋንቋዬ። እኔ መልካም
ራሄል ለመታለች። ራሄል የኔ ቆንጆ ስለመጣች ስላየሁሽ እውነት በጣም ደስ ብሎኛል። የኔ መልካም ሰላም እያለች ነው። ሰላምሽ ብዝት ይበል። ፍለጋ ይቶ እንዛመድ እያለ ነው። እሺ እኔን ዘመደኝ ግን ሌሎቹ ደግሞ ይዘምዱሃል ማለት ነው። ቋንቋም ኪያም ዘመድ አድርጎት እሺ። እና ቤተሰብ መሆን ይፈልጋል፣ ቤተሰብ አድርጎት እኔም ኮሜንት አስቀምጥልኝ ማለት ነው። ከዚህ ሲወጣ ደምርሃለሁ። አስቱዬ ራሄልዬ፣ ወይ የኔ መልካም እንዴት ነሽልኝ? ራሄልዬ የኔ ቆንጆ የኔ ቀና፣ እንኳን በሰላም መጣሽ። ስለመጣሽና ስላየሁሽ በጣም ደስ ብሎኛል። እሺ ፈለጋ ይቶብ አስቴርዬ፣ አንቺን ከደመርኩሽ ቆይቶ ቆየሽ ከተደመርሽ። እሺ ኦኬ፣ ከኔ ቤተሰብ ናን ማለት ነው። እሺ ክያዬ ፕሊስ ደምሪው ማለት ነው። በዚህ እኮ መቀባት አልችልም፣ በዚህ መቀባት ስለማልችል ነው። እቀባህ ነበረ እውነት፣ በጣም እቅርታ። በዚህ በስትሪም ያርድ መቀባት አልችልም። በዩቱብ ቀጥታ ስገባ ነው መቀባት የምችለው ማለት ነው። ሶልዬ እንኳን በሰላም መጣ። ሰላም ሰላም፣ እንኳን በሰላም ቆያችሁ። ሁላችሁም ታች ያላችሁ ላይ ያላችሁ ሰላም ብያለሁ። እንዴት ናችሁልኝ? አለን፣ እግዚአብሔር ይመስገን። ስለመጣ በጣም እናመሰግናለን ሶልዬ። ኧረ ምንም አይደለም፣ ማመስገን አለባችሁ። እሺ ከታች የመጡት እንግዶች ተቀበልልኝ ማለት ነው። ሶሽዬ ትንሽ ስራ ላይ ሆናለች መሰለኝ። አለ መጥቻለሁ፣ ለመጠየቅ ነው የሄድኩኝ። መጥቻለሁ። እስኪ ሰላም እያሉኝ ነው። እኔም ሰላም ያዩኝ ሰዎች ሰላም ልበላቸው። ይልጊቱ ሰላም ብላኛለች። ሰላም ብዬሻለሁ። ከየም መታለች። ከየም ሰላም ብዬሻለሁ። የኔ ቆንጆ ቋቁኝ የመታለች ሰላም ብዬሻለሁ። ረሄርችዬ ሰላም ቶሺ ብላኛለች። ሰላምሽ ይብዛ የኔ ውድ፣ ከልብ አመሰግናለሁ። ለሁላችሁም የአስቴር ቤተሰቦች እንግዲህ ሰላም ብያለሁ። እግዚአብሔር ያክብርልኝ። ግቡ፣ ሀሳባችሁ እላይ ነው። ሊንክ ላችላችሁ ነው ይምጡ። እሺ እና እኔም ትንሽ እንትበልና እስኪ አርእስትሽን እንትንልበልና ላይክ ላድርግሽ ልውረድ፣ ከዛ ጨርሼ እመጣለሁ ማለት ነው። እስኪ አርእስትሽ ምንድን ነው? እሺ ቆይ አንዴ ሊንክ ልላክላቸው። ይህን ጠይብ ጠይብ ሊንክ አለ መሰለኝ፣ ታች ሊንክ አለ። ያው በድጋሚ ልክ ያለው ቆይ በር ልክፈት። እሺ በእንትን መጥቷል፣ ሱቅ መጥቷል። መጣው ወይኔ ዛሬ ከይ ምስባም ከይ የኔ ቆንጆ በጣም ያሳቅሽኝ አሳዘንሽኝም ማለት ነው። የኔ ቆንጆ ሾሽ ያለሽ ትኛለሽ፣ እኔ ደግሞ ምን ላድርግ? ሾሽዬ በቃ የለሽም መሰለኝ። በቃ ቻው ልወጣ። እንደዚህ ብለሽ ስታወሪ በሄድፎን ስለነበርኩ እያዳመጥኩሽ ነበረ፣ ግን እኔ ወጥቻለሁ። ወይኔ እዛ ምን ላድርግ? ትንሽን ስጠራ አትሰሚኝም። ምክንያቱ ቻው ብዬ 2 ሰዓት ነው የበላውኝና አስቴርም ገባች እና የኔ ቆንጆ በጣም ይቅርታ ጠይቄሻለሁ ኪያዬ። ምንም ማድረግ አልችልም። አስጠራሽ አትሰሚም። ኧረ ችግር የለውም። ማይ እንትን ሂጄ ነው። ተው በቃ እዚህ ላይ አይነገርም። ጉንፋን ወደ ላይ ሊለኝ ሲለኝ ማለት በጣም እያሳልኩኝ ነበረ። ከዛ ወደ ሽንት ቤት ሄድኩ እና ለዛ ነው። ምንም ችግር የለውም። ደግሞ የለሽም አሁ ግን ሄድፎን ስለነበርኩኝ እያዳመጥኩሽ ነበረ። የምታወሪው ነገር ወርጃለሁ፣ ግን እዛ ላይ ስላለሽ አንቺ በጣም እየሳቅሁ ነበረ። እንግዲህ ምንም አላልሽም ሸሽዬ፣ ምንም አላልሽም። እና እስኪ እንግዲህ ቤተሰቦች እየመጡ ነው። አይምዬ ሰውሱናዬ እንዴት ነሽ ነው መሰለኝ። አይምዬ እኔ ቆንጆ፣ እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እኔ ቆንጆ ተጠፋፋን። አይምዬ ቲዩብ እንዴት ነሽ ውዴ? ሽታዬ ሰላም ብላሻለች። ርችዬ አስቴር ሰላም ብላሻለች። ራውዬ ራውዬ እኔ ቆንጆ እንኳን ደህና መጣሽ። በርቱ የአገሬ ልጆች ነው መሰለኝ። እንደዛ በቃ እኔ ልቀጥር ልጅ ርቻዬ እና ስለ ውዶችዬ መጥቻለሁ ብላለች። ሽታ ሽታዬ እንኳን ደህና መጣሽ የእኔ ቆንጆ።
ሸር ላይክ ብላለች። ራሁዬ እናመሰግናለን። ላይክ ሸር ውዴ ብላለች። ሽታዬ እናመሰግናለን። ላይክ ብላለች። ጸጋማይ እናመሰግናለን። ኧረ በር ላይ ነኝ ብላለች። እቺ የኔ ቆንጆ ራሄልዬ እምወድሽ ብላሻለች ሽታዬ። እና ለሁላችሁም እንግዲህ ከልብ እናመሰግናለን። ሀሳባችሁ እንግዲህ አርዕስቱም እንደሆነ ራሱ እኔ አላገና ነኝ። እስኪ አስቴር ንገሪያቸውና በዛ ላይ ማርዕስት እንዲያስቀምጡልሽ። ሁላችሁም ሰላም ብያለሁ። ውድች ብላለች ሽታዬ። ሰላም ሺ ብዛ እና እስኪ አርዕስትሽን ምንድን ነው ንገሪያቸውና እኔም እንትን ልበልና ልውረድ። እስኪ ጋዳም በትልቁ አድርግልኝ ላየውና ልውረድ። ውይ ሰምተሻል አስቴር? የለ ጋዳ በትልቁ አድርግልኝ ጋዳ። ለምን ጋዳ ሆነች ነው ግን አደባባይ ላይ እንደዚህ የምታደርግ ተበላ። ዛሬ እንደዛሬ ስቅ ያላቅም ምን ችግር አለው? አንተ የመሰለ ወንድ ወንድ ደግሞ ወንድ በጣም ቆንጆ እኮ ከሆነክ ጋዳይ እና ሁላችሁ ሰላም ብያለሁ። አጋጣሚ ሰዓት 5 ደቂቃ አለኝ እና አውርቼ ልወርድ ነው። እሺ አስቴር፣ ቤትሽ መጥቼ ሳልመጣ እንዳልቀር ብዬ ነው የመጣሁት። ሰዓት የለኝም እና ርዕሱን ንገሪኝ። እና ራሱስ ምን ሆነሽ ግን አስቴር? አርዕስትሽን እስኪ በደንብ አድርገሽ ንገሪ፣ ተናገሪ። በቃ እናንተ አውሩ አውሩና እኔ እመለሳለሁ በኋላ ማለት ነው። እሺ አሴር የኔ ቆንጆ ያላችሁት እንግዲህ አውሩ፣ ሰዎችም ተቀበሉላት እስከምትመጣ ማለት ነው። ኮመንት አንብቡላት። ለሰልይ እስኪ ወይኔ አለሽ አስቴር የኔ ቆንጆ አስቴር እስኪ ወይኔ ዱቅ አድርጊ እስኪ ማከል ላይ ስሪለት። ይሄ ወጥ ሩጦ አለ ሰሉ እና ያ ትንሽ ይመጡና በቅሉና ውልቅ ይላሉ። አስር እመለሳለሁ። እሺ እመለሳለሁ። እሺ እሺ ማማዬ ላይክ አድርጌ እመለሳለሁ። እዚህ ሁላችንም ከምንሆን እዛ ላይ በኋላ መጨረሻ መጣል። እሺ ሽታዬ እንኳን በሰላም መጣሽ የኔ መልካም። እሺ ጸጋማይም ያው ላይክ እያደረገች ነው። እራህዋ ሼር ላይክ በጣም አመሰግናለሁ። ሰላም ውድ ምርጦች ብላለች። ሰላምሽ በዚህ ትበል ሽታዬ የኔ መልካም። ሼር ላይክ በጣም አመሰግናለሁ። ቋንቋ የተሰኛ ሁሉ ሰላም ብያለሁ። ውዶ ስላለች ሰላምሽ ስትበል ሽታዬ የኔ መልካም። ራሄልዬ የምወድሽ ብላሻት ሽታዬ ማለት ነው። ፍለጋ ይቶብ ረ በር ላይ ነኝ። እሺ በጣም አመሰግናለሁ። እግዚአብሔር አክብርልኝ። እና ገድዬ ርዕሱ ማለት ነው ራስህ ፈልግ ራስህን ፈልግ ራስህ ሁን አስታውስ። በዚህ ዓለም ላይ አንተ የሚመስል ሌላ ሰው የለም ማለት ምን ማለት ነው? ነው ርዕሱ ማለት ነው። ራስህን ፈልግ ሌላ ሰው ምንድን ነው? ራስህ ፈልግ ራስህን ማለት አሁን አስመሳይ አትሆን፣ የሌለህ አለኝ አትበል ወይ ደግሞ ያልሆንከው ነገር ነኝ ብለህ አትበል። እና ያለህን እውነትን ያለህን እና የሆንከው ሆነህ ኑር ማለት ነው። በሌላ አባባል አታጭበርበር ማለት ነው። እና እሱ ላይ የሆንከው ምስል ብቻ ሳይሆን መሆን ያለብን መሆን አለብን። እውነት አሁን ሰው መሆን ጥሩ አስተሳሰብን ማሳደግ ለሌላ ሰውም እንደ እንትን ማሰብ ም ተጨምሮ እውነተኛ እንትን እንደ ሰው የሚያስብለን መሆን አለብን እውነት ማለት ነው። በጣም አመሰግናለሁ ጋድዬ የሚገባበት እና ያየም አለች። እስቲ አንተ ተራ በተራ ስጣቸው እና ማለት ነው እንዲተሳተፉ አድርጋቸው ጋድዬ። ትንሽ ዋው አመሰግናለሁ አስቴር
አለቃ ስላረግሽኝ እሺ፣ ሶሎሞን ችግር የለም። ብያለሁ እንዳታወራ እድል ሳልሰጥ። ያለው ሹማዎቹም ይመጣሉ። እሺ፣ አስመርጥሃለሁ። እሺ እና ክያያውርስ በቃ እድል ለአንቺ ኃላፊነት ስናገኝ የምንወደው ሰው ማስቀደም አለብን ብዬ አስባለሁ እና በነገራችን ላይ በጣም ይቅርታ፣ ፍለጋ አይቶ መጥቶ ነበረ። ሰላም ሳልለው ማን ነው? ይቅርታ፣ ሴት ይሁን ወንድ ይሁን አላውቅም። ፍትህ ለጾታ ማለት ነው። እንኳን በሰላም መጣሽ፣ ወይም ደግሞ እንኳን በሰላም ሰላም መጣሽ። ሰላም፣ እንዴት ናችሁ? ወንድ ነኝ። እግዚአብሔር ግን በጣም ይቅርታ ተቀብያለሁ። በዛው በቃ በስራ ሆኜ ነው የረሳሁት። እሺ ችግር የለውም። አይ ዝም ብዬ ስታወሩ ስለሰማኋችሁ በፊት ቀን ነበር ሰብስክራይብ ያደረኩሽ እና ዝም ብዬ አጋጣሚ ስታወሩ እዛ ነው የገባሁት ነበረ። ደህና ናችሁ ሁላችሁ? በቃ አንተ ቀጥላ በቃ እንደዛ። እሺ አይ ለዩቲዩብ አዲስ አይደለሁኝም። ከዚህ በፊት ሌላ ቻናል ነበረኝ እና ትንሽ ቢዝነስ ስለሆነ ሸጨው ነው። እሺ ይህና አዲስ ከፍቼ ነው። ያልተዘመራችሁ ተዛመዱ። እሺ ለማንኛውም ከዚህ በኋላ ማለት ነው አወራችኋለሁ እየመጣሁኝ። ስለዚህ ሞኒ የምትሆኑ ሰዎች ካላችሁ ትንሽ የቀራችሁ ካላችሁ ጠይቁኝ። እኔ ያው ልምድ ስላለኝ እነግራችኋለሁ ማለት ፈልጌ ነው። ስለዚህ ወደ በጣም እናመሰግናለን ወንድማችን። ያው ራስ መፈለግ ርዕሱ ምንድን ነው? ርዕሱን ብዙም አላየሁት። ራስ መፈለግ ርዕሱን አይቼዋለሁኝ። ራስ መፈለግ የሚለው እንደውም ያሁኑ ትልቁ የዘመናችን ችግር ራስን አለመሆን ነው ይመስለኛል። አይደል? ትክክል። እና ብዙ ሰው እንደውም ራስን መሆን ትቶ ሌላ ሰው እየሆነ ያስቸገረን። ያው አገራችንም እንደዛ የሆነችው ሁሉም በራሱ ሳይሆን ሌላ ሰው እየሆነ ነው። ልክ እንደ በግ እየተነዳን ሁላችንም እየተባለን ያለንበት። ሰው ራስን ቢሆን ኖሮ በቃ ይሄ መጥፎና ጥሩ ነገሩን ይመረምርና ከዛ ይሄ እኮ ስህተት ነው ይሄ ጥሩ ነው ብሎ ይመረምራልና ይሄ ራስን ሲሆን ነው። ራስን ካልሆነ ግን መጥፎውን ነገር ለምሳሌ ከአንድ ሺህ ሰዎች ውስጥ 99 ተሳስተው አንድ የወስኛ ቢገኝ ማን ነው እዚህ አሁን ዘመን ሰው የሚከተለው? 99 ሰው ነው የሚከተለው፣ ውሸታሞቹ ነው ማለት ነው። እና ራስን ሳንሆን ሌላ ሰው ስንሆን ያው ገደልን እንገባለን። እና እውነታን ከያዘን ራስን መሆን ቀላል ነው። ግን እንደ አብዛኛው ሰው ስለተናገረ እውነት ነው ብለን ከያዝነው ግን ራስን ሳንሆን እንቀርና ያው ውሸት ተከትለን ያው እርስ በርስ እየተባላን እየተነቋቆርን እንኖራለን ማለት ነው። ይሄ ይመስለኛል ራስን አለመሆን። በጣም እናመሰግናለን ወንድማችን፣ እውነት በሚገባው ነው የገለጽከው። እግዚአብሔር አክብርልኝ። እውነት ፈልጋ አይቶ በአዎ ትክክል ነህ። በዚች ዓለም ላይ እስካለን ድረስ ራስን መሆን ማለት የመሰለ ነገር የለም። እና በጣም ነው የማመሰግነው እውነት ወንድማችን። እና ሌሎቻችሁ ክያየም ያው ሶልዬም አለ ከታችም ያላችሁ እንኳን በሰላም መጣችሁ ብያለሁ ሁላችሁ ማለት ነው። ያው አዲስ ሰው የለም ለዛ ነው። እሺ በትርፍ ላይክ እያደረጋችሁ ነው። በጣም አመሰግናለሁ። ሶል ክያ አላችሁ? ሁላችሁም በሳይሌንት ሆናችሁ እራት እየበሉ ይሆን እንዴ? አዎ እንግዲህ እርቧቸዋል መሰለኝ። ኦኬ አስቴር ግን ሞኒ ሆነሽ ምናምን አለ ጨርስሻል ላይ ይመስለኛል። ብዙ የቆየሽ ይመስለኛል። በፊት የነበረ ዩቲዩብ ላይ ማቅሽ ነበር እና ለዛ ነው እዛ የገባሁት። እና ቢዝነሱ አሪፍ ዶላር እየቆጠረ ነው? ዶላር በነገራችን ላይ ለምን እንደሆነ አላውቅም። የሆነ የሚቆጥርበትም ጊዜ አለ የሚቆጥርበትም ጊዜ አለ። አስቶ ዝም በይ ልናገር። ያው ብር የሚከፈለው መቼም ብር የሚከፈለው ሰው እየተከፈለኝ ነው አይልም። እና ያው ዶላርም እያፈሰኝ ነው ለእኔም ብር እየሰጠ። አይ ስለማውቀው ነው ያኛው ቲቪ ላይ እኔ ብዙ ብር አልቆጠር ሲል አስጠልቶ የነሸኩት እና ሞኔታይዝ ዱኜ ፒን ኮድ ተልኮልኝ አስገብቼ ምናምን ጨርሼ ነበርና ሲያስጠላኝ በቃ ሽጨው። እሱ ቢላክልን አሪፍ ነበረኛ። እሱ ራሱ እንዴ እንደምንለፋ አይ በቃ እኔ ክፍያ ብቻ ነበር የቀረውና ያልታገስኩም። የሆነ ሲያስጠላኝ በቃ ሌላ አሪፍ ከፍታለሁ ብዬ ዝም ብዬ ሸጥኩትና እንጂ
የሆነ ጊዜ ይቆጥራል፣ የሆነ ሰዓት ደግሞ አይቆጥርም። ብሩ በቪው ነው። አድቨርታይዚንጉ ማስታወቂያም ቢኖር አብዛኛው ቪው ነው ጠቀሜታው። ቪው ሞር ቪው ካለ በተለይ አሁን ለምሳሌ ሞን ያልሆናችሁ ሰዎች ካላችሁ እንደውም አሪፉ ነገር ከአሁን ጀምሮ ቪው ቪው መሰብሰብ አለባቸው። ቪው ብዙ ቪው ካለው በዛ ልክ ነው እየቆጠረ የሚልከው እኔ ምለው እና ማለት ነው። አንድ ጥያቄ አለኝ፣ ይቅርታ ግን ለምሳሌ አሁን ፒኑ ሞቶ ቬሪፋይ ከተደረገ በኋላ አሁን $100 ካልሞላ እስከ 6 ወር ከስድስት ወር በኋላ ማስታወቂያ ያነሳል የሚባል ወሬ ሰምቻለሁ። እውነት ነው ይህንን? እሺ፣ ከርዕሱ አመጣ የምናወራ ወይስ ርዕሱ ያለ ሰው እንትን እንዳይለው ብዬ ነው። ከርዕሱ ወጣ እንዳትል ብዬ ነው። ችግር የለም፣ ከርዕሱ ወጣ ነው ይሄ ጥያቄ ማለት ነው። ማለት አንተ አሁን ስለመጣው ከዚህ በፊት ሞኒ ሆነ ስላየው እንድትነግረኝ ፈልጌ ነው። ከስድስት ወር በኋላ ያነሳዋል፣ ግን እንደገና አፕላይ ታደርጉታላችሁ። ዋችንግ አወሩ አለ፣ ለምሳሌ ሰዓቱ አለ፣ ለምሳሌ 4000 ሰዓት እና ሰብስክራይበሩ አለ፣ አይቀንስም፣ የትም አይሄድም፣ የትም አይሄድም። ኦኬ። ስለዚህ እዛው ላይ ድጋሜ ሞኔታይዝድ ማድረግ ነው፣ ችግር የለውም። ኦኬ። እዛው ላይ ልክ አፕላይ ታደርጊውና ወደ አሁኑ ኮፒራይት ኖሬሽን ምናምን እሱን ቸክ ካደረገው በኋላ አፕላይ ይደረጋል፣ ተመልሶ ሌላ ይመጣል። ምክንያቱም እንትን ነው ይሄ ኮንትራት ማለት ነው። የስድስት ወር ኮንትራት ተፈራርመሽ ስራሽን ካልጨረሽ በስድስት ወር ውስጥ ኮንትራክተሩ እንደሚያነሳው ልክ እንደዛ እንትን ይላልና ድጋሚ አፕላይ ይደረጋል፣ ቶሎ እንትን ይላል፣ ችግር የለውም። ኦኬ፣ እውነት በጣም ነው የማመሰግነው ወንድማችን። በነገራችን ላይ እስቲ ኮሜንት አስቀምጥልኝ ስትወጣ ማለት ነው። ማለቴ እስቲ ቼክ አድርገዋለሁ። እስኪ እልካለሁ። ቆየሁ እኔ ከሰብስክራይብ ካደረኩ እሺ፣ 2 ሳምንት ምናምን አልፎኛል። አጋጣሚ ዝም ብዬ ዛሬ ገባሁ እንጂ። አዎ፣ ማለት በየቀኑ ላይቭ ትገባለህ እና ቪዲዮ ምናምን ምትሆነ? ላይቭ አልገባም፣ ፖስት ነው የማደርገው እንጂ ላይቭ ምናምን ግሩፕ የለኝም፣ ዝም ብዬ ለማውራት ያክል። ምክንያቱም ግሩፕ የማልገባው እኔ ሰብስክራይበር እና ዋችንግ አወር ለምሳሌ ልሙላ ካልኩኝ በወር ውስጥ መሙላት እችላለሁ፣ ብዙ አይከብደኝም። እና ግሩፕ ላይ አልገባም፣ ዝም ብዬ ነው የማወራው፣ ላይቭም አልገባም ብዙ ጊዜ። ኦኬ፣ በጣም አመሰግናለሁ። በቃ እና በትላንትና በገባሁበት ቪዲዮ ላይ ኮሜንት አስቀምጥልኝ፣ ቼክ አደርገዋለሁ። እሺ፣ ችግር የለም አስቀምጣለሁኝ። እሺ፣ እና የትናንቱን አዲስ ህግ አለ ልንገራችሁ፣ እነሱን ከዛ ወደ እንትናችሁ ታወራላችሁ፣ ወደ የራሳችሁ ታወራላችሁ። አዲስ ህግ ወጥቶ ነው እና ኦኬ፣ ዩቲዩብ ላይ አይ ቲንክ እየሰሙኝ ይመስለኛል። አዎ፣ ኧረ ይሰማለን፣ እየሰሙ ነው። እንትኑ ሞኔታይዝ ላልሆኑት ሰዎች ነው ማለት። ሞኔታይዝ ለሆኑ ችግር የለም፣ ላልሆኑት ሰዎች ለምሳሌ 4000 ሰዓት እና 1000 ሰብስክራይበር ነው አይደለ ክራይቴሪያው። እና በጣም አጫጭር ቪዲዮዎች ለምሳሌ 1 ደቂቃ 2 ደቂቃ ወይም ሰከንድ ቪዲዮ ፖስት ስታደርጉ ብዙ ሰው አይቶላችሁ፣ ግን ያንኛውን በዛች በደቂቃ ውስጥ የቆጠረውን ሰዓት አይቆጥርም አሁን። እና አጭር ሰዓት አልቀበልም የሚል ነገር አይ ቲንክ ትናንትና ከትናንት ወዲያ አለቋል። እና ለሰብስክራይበር ለምናምን ጥሩ ነው፣ ለቪውም ጥሩ ነው፣ ግን ለዋችንግ አወር ወይም በሰዓት ለመጨመር ግን ረጃጅሙ ሰዓት ነው የሚወስደው የሚለው ይወጣል። እና ስንት ደቂቃ እንደሆነ የተቀመጠ የሚቆጥረው ረጃጅሙ ሰዓት ነው እንጂ እስከዛሬ ትንሽም ይቆጥራል። የአንድ ደቂቃዋንም የሁለት ደቂቃዋንም ቪዲዮ ፖስት ካረግ የእሷን ለምሳሌ 1 ደቂቃ 20 ጊዜ ብታይ 20 ደቂቃ ማለት ነው አይደለ? እነሱን ይቆጥር ነበር። አሁን የዚህኛው አይቆጥርም የሚል ነገር መጥቷል። እስኪ ቁጥሩን ቼክ አድርጌ ነገ ቪዲዮ ምናምን ለቃለሁ። ከአዲስ ነገር ምን ያክል ደቂቃ ነው ፖስት ማድረግ ያለብን እርዝመቱ የሚለውን እነግራቸዋለሁ። ችግር የለም። እሺ፣ በጣም አመሰግናለሁ ወንድማችን። እውነት እግዚአብሔር አክብርልኝ። ችግር የለም። ወደ ርዕሱ ተመልሱና ሸክሽኩት አውሩት። ጥሩዬ መልሳለች። ሰላም በሉልኝ። ጥሩዬ እንዴት ነሽ? ሰላም ነሽ? እንኳን በሰላም መጣ አለሁልሽ። የእኔ እናት ሁሉ ሰላም፣ ከላይ እስከታች ያው ሰላም ብያችኋለሁ። ስለ እንትኑ ማናት ጥያቄ ስትጠይቅ ሰምቼ ነው። የገንዘቡ ስላልሞላ አይዘጋብሽም። ገንዘቡ ጋር አያገናኘው። የሚያገናኘው መቼ ነው? ምኑ ነው? ኮድ ነው። አሁን ብዙዎች እየተዘጋባቸው ያለው ምንድን ነው? ኮዱ ካልመጣልሽ ይዘጋል። በቃ በገንዘቡ አይደለም። ኦኬ፣ በገንዘብ አሁን እኔ ዛሬ እህቴ ማለት ነው ደውላልኝ ነበረ፣ አላገኘኋትም። ናም አዎ፣ እኔ አሁን ሁለተኛው ነው ብቻ ሶስተኛ ላይ ደርሻለሁ። እና ስለ ገንዘብ በኩል በብዛት ብዙ ኢንፎርሜሽን አለኝ። እስ
ገንዘብ አይዘጋም፣ ገንዘቡን አይዘጋም። ትክክል። ገንዘብ አይዘጋም፣ ያ ገንዘብ አይዘጋም። ወሬ አሉባልታ ወሬ ነው። ሰበው ዶሮ ሳይሞላ ይዘጋል እያሉ ነበር። ያ የሰው ወሬ ነው። እሱ አይዘጋም። ገንዘብ አይደለም የሚዘጋው፣ በኮዱ ብቻ ነው። አድቨርታይዚንጉ ሲነሳ፣ አድቨርታይዚንጉ ሲነሳ የምትለውን ጠይቀችው። እሱ አድቨርታይዚንግ ይነሳል ነው የምትለው፣ ማስታወቂያዋ ማለት ነው። አዎ፣ የሚነሳበት ምክንያቱ ምንድን እንደሆነ ታውቃለህ? ሶስት ጊዜ አላመለከተም እያሉ ነው። እሱም ልንገርሽ፣ ለምሳሌ አዎ፣ እና ለምሳሌ ይኸውልሽ፣ ኮዱ አይደለም። ለምሳሌ ስድስት ወር በተከታታይ አንቺ ምንም ቪዲዮ ካለቀሽ፣ ለምሳሌ ብር ዶላር ለምሳሌ ከመቶ በላይ ብትሆኝ ራሱ ማስታወቂያ ያነሳል። ምንም ቪዲዮ እስከ ስድስት ወር ፖስት ካላደረግሽ ማለት ነው። አንዱ ይሄ ነው ማስታወቂያ የሚነሳበት። አዎ፣ ካልሰራ ምንም ቪዲዮ ፖስት ካላደረግሽ በሳምንት ውስጥ አንዴ እንኳን ቢያንስ ካልሰራ ራሱ መልእክት ይልካል። እኔ አሁን አልገባም፣ ብዙ ጊዜ አልሰራም። አሁን መልእክት ይደርሰኛል። ገብቷል። ሲቀጥል ደግሞ የሚያነሳው ምንድነው ቪዲዮ ሞኔታይዝ ሆን ይሉና እንደዚህ በጨለማ የገቡበትን ቪዲዮ ይደብቃሉ። ያን ስትደብቅ ምን ያደርጋል? ሰዓቱንም ሞኔታይዙንም ያነሳል። ከዛ ያን ለመመለስ ሊቭ የሚገባ መደበቅ የለባችሁም። ብዙን ከደበቃችሁ ይወስድባችኋል። ካጠፋችሁም እንደዚህ አሁን ብዙዎች እየከሰሩት እንደዚህ እየሆነ ነው። እና መደበቅ የለባችሁም ማጥፋት። በተለይ ደግሞ በቪዲዮ ብትመጡ ደግሞ የበለጠ አሪፍ ነው። ለምን ትደበቃላችሁ? በነገራችን ላይ ማለት ችግር የለውም። ይሄ ቪዲዮ ጥቁርም ሆነ አልሆነም ማለት ነው። አንዳንዶቹ አሁን ለምሳሌ ሊቭ በቪዲዮ ትገቢያለሽ ማለት ነው። በቀጥተኛ ኖርማል ሲዩቲዩብ ይሄ ግዴታ የቪዲዮ ባንሰራም አይቆጥርም? ይቆጥራል። አሁን ከኔ ጋር ይኸውልሽ፣ እኔ እንጃ ከወንድሜ እኔ ባላቅም ማለት ነው። እኔ ቪዲዮስ በምሰራበት ሰዓት ቪዲዮቼ ናቸው ሳንቲም የሚሰጡኛ በአሁኑ ሰዓት የድሮ ቪዲዮዎቼ ማለት ነው። ከላይ የት የቱ ነው ቪዲዮ የታየ ብዬ ሳየው የድሮ ቪዲዮዎቼ ናቸው፣ ምግቦች ናቸው በብዛት ሳንቲም የሚያሰጡኝ እንጂ ላይቭ ላይ ከወጣሽ በኋላ እንደዚህ ጨለማ ከሆነ አያዩላችሁም። ቪዲዮ ከሆነ ግን እና በርዕሳችሁ ከመጣችሁ ሰው ያየዋል ማለት ነው። ርዕስ ይዛችሁ ከመጣችሁ ገባሽ። ጨለማ ከሆነ ግን እኔ ራሴ እኔ በበኩሌ እንደዚህ ጨለማ የሆነ ነገር ማየት አልፈልግም። ገብቶሻል? አሁን ዩቱበር ስለሆንኩ ነው እንጂ እና እኔ በጨለማ አልገባም። ለምሳሌ ምንድን ነው ይኸውልሽ፣ ጨለማው ሳይሆን ይኸውልሽ፣ ጨለማው ሳይሆን ማለት ነው ከንገርሽ፣ ጨለማው ሳይሆን ልክ ቪዲዮ ስትለቁ ለምሳሌ ይሄ ላይቭ ላይ ብዙ ጊዜ ላይቭ ላይ ለዋችንግ አወር እና በቃ ሰዓት ለመሙላት ነው እንጂ በተለይ አሁን እዚህ በስትሪም ያርድ የምናወራው ማለት ነው እና ብዙ ሳንቲም አይቆጥርም። በጣም ትንሽ ይሄ ሳንቲም ነው የሚቆጥረው፣ ዜሮ ምናምን ሳንቲም፣ ዜሮ ምናምን ሳንቲም። አዎ፣ በጣም በሳንቲም ነው የሚቆጥረው። እና ቪዲዮ መልቀቅ ከፈለጋችሁ በተለይ ሞኔታይዝ የሆነ ሰው ቪዲዮ መልቀቅ ከፈለገ በቪዲዮ መጥተው ቪዲዮ እኮ ካልመጡ ደግሞ በኖርማል ፖስት አድርገው ማለት ነው አፕሎድ እያደረጉ ወይም ደግሞ በድምጽ ይሆንና ፖስት ይደረጋል ማለት ነው። ላይቭ እንደዚህ በስትሪመርድ ምናምን ብዙ አይቆጥርም። ያኛው ቪዲዮ አዘጋጅተሽ አቀናብረሽ ምናምን ፖስት የምታደርጊዎች ቪዲዮዎች ናቸው የበለጠ ብር የሚቆጥሩት እና የስትሪመርዱ ያን ያክል አይቆጥርም። ያኛው እንደዚህ የምናወራበት እንትን ማለት ነው። አዎ፣ አይ እኔ ከተሞክሮ ያየሁትን ነው እንግዲህ እያካፈልኩት ያለሁት። ምክንያቱም አዎ እኔም ስላየሁት ለዛ ነው። አዎ እኔ አሁን ለምሳሌ በጨለማ የገባሁበትን አንድ ሰው ወጥቼ አንድ ሰው አያየው ምን ያደርጋል? ውሸት። በወር ወይም በአንድ ወር አንድ ሰው ወይ ሁለት ሰው ሊያየው ይችላል። ቪዲዮ የሰራኋቸው ግን በየቀኑ ይቆጥራሉ። ቪዲዮ ምንም በቪዲዮ የመጣሁበት ላይቭ ላይ ያለሁበት ማለት ነው። የላይቭ ሆኖ በቪዲዮ የመጣሁት ማለት ነው። በጨለማ የመጣሁትን ግን በጭራሽ አይታይምም፣ አይቆጥርምም ምንም ነገር ቁጥሩ። አይ ቪዲዮ ለምሳሌ ቪዲዮ የሚፈራ ሰው ይኖራል። ቪዲዮ መልቀቅ የሚፈራ ሰው ካለ ደግሞ ፖስት ማድረግ ዝም ብሎ ቪዲዮ አቀናብረው ምስል ነው። ቪዲዮ የሌለ ሆኖ ፖስት ማድረግ ዝም ብሎ ምስል ብቻ ማለት ነው። በድምፅ እያወሩ ምስል ብቻ ማድረግ ይቻላል። የሚፈራ ሰው ምናምን ይችላል። አንተ እሱ የምትለው ይኸውልህ፣ አሁን ይቻላል ነው የምትለው። መቻልማ ይቻላል፣ ግን የሰው ፍላጎት አሁን እኮ አንተ አሁን ለምሳሌ የትኛው ነው የሚያስደስትህ? የላይቭ ላይ ሆኖ ሰው በቪዲዮ ሲመጣና ንግግሩ ስቦ ነው አይደል ቪዲዮ የምታየው፣ እንጂ አሁን እንደዚህ በጨለማ ኧረ ምንድን ነው የሚያወሩ ብሎ ነው ሰው የሚያየው። እኛ ስለምናውቀው ነው እዚህ ጋር
ገብቶሃል? ልክ ነሽ፣ እሱ ልክ ነሽ። ዩቲዩበሮችም ሆነ ዩቲዩበሮችም ሆነ ዩቲዩብ ራሱ የራሱ ዩቲዩብ አሁን ሲቅስ እንትን አድቨርታይዚንጉ ሲከፍልሽ እንደዚህ በስትሪም ያርድ የሆነው ጥቁር የሆነው ምናምኑ ብቻ ሳይሆን ብዙ ጊዜ አይተሽ ከሆነ መሆን ስትሆኚ እነዚህ ቢጫ ቢጫ ያደርጋቸዋል እንትኖችን። ሶሪ አንድ ስልክ ተደውለብኝ፣ ይቅርታ አውሩ። ስልክ ተደውለብኝ፣ ይቅርታ። እና ይሄ ነው በቃ ውዶች፣ ይሄን ይመስላል። ሁላችሁንም ግን ያው ሰላም ብያችኋለሁ። እሺ፣ እናመሰግናለን። እህታችን ጥሩዬ ከታችም ከላይ ያላችሁ ሁላችሁ እና ደስ ይላል። ግን ማለት አሁን ለምሳሌ ቁጥሯ እንዴት ነው? አሁን ለምሳሌ እኔ አልመጣልኝም። ስንት ጊዜ ሾ ሞኒታይዝ ከሆነ ቢያንስ እንጃ ሁለት ወር ሳይሆን አይቀርም። ሁለት ወር ይሆነኛል። ግን ከላይ የሆነ ሞኔታይዝ የሚል ቦታ ከላይ ኮንግራሌሽን የሚል ቦታ የሆነ ምልክት ሰጥቷል። ሌሎች ልጆች ተሰጥቶሻል ነው የሚሉት። ቤተሰብም ጋር ደውዬ በፖስታ እኮ ነው የሚመጣል። ናው አገር ቤት ማለት ምልክት ይሰጣል፣ ምልክት ይሰጣል ነው የሚሉት። አዎ፣ ከዚህ ከአንቺ ከሜልሽ ላይ መጦልሻል፣ አውጪ ይልሻል። እንትና መጦ ልኬልሻለሁ ይልሻል። ከዛ አገር ቤት ግን እሱ ልኬልሻለሁ ቢልሽ ቢላችሁ ማለት ነው። አጠቃላይ መታለል የለባችሁም። ሶስት ጊዜ የሚጠየቅ አለ። ያን ደግሞ ቪዲዮ የሰሩ ልጆች አሉ እና ያንን እንትን እያላችሁ እኔ ጋም አለኝ የምትፈልጉ ልጆች ካላችሁ እነግራችኋለሁ። ሶስት ጊዜ መጠየቅ አለባችሁ፣ ማመልከት አለባችሁ። ምክንያቱም አሁን መጦልሻል ይልሻል፣ ግን ካልደረሰሽ ሶስት ጊዜ ማመልከት አለብሽ ማለት ነው። ሶስት ጊዜ ካላመለከትሽ ይነሳብሻል ማስታወቂያው። $10 ከሞላልሽ ኮዱ ይመጣልሻል። ስድስቱ ዲጂት ቁጥር ማለት ነው። እስኪ ለማንኛውም እስኪ እናጣራለን። ያው የምንጠይቃቸው ልጆችም ብዙም በብዛት አያስረዱ። ያው ጫፍ ጫፍ ስለሆነ ምንም አልተረዳሁም። ምንድን ነው አንቺ መረዳት የፈለግሽ? እኔ ለምሳሌ አሁን እኔ ስልኬ ላይ አሁን ማለት ማመልከት የሚባለው የቱ ጋር አመልክቼ ይህንን ነገር ማወቅ እንዳለብኝ እኔ ኮድ በመጀመሪያ ሳወጣ የአገር ቤት ማለት ነው ኮዱ ቁልፍ አልተሰጠም ተብሎ ነበረ እንትን ያልኩት ማለት ነው። ከዛ ወንድሜን ልኬው ነበረ፣ ያው መልሱን አልሰጠኝም። ልክልሻሉ ብሎ ነበረ፣ ያው ስላልተላከ ፖስታውን ስላላገኘ ዝም ብሏል ብዬ ነው። የት ሀገር ነው? ገጠር? ወደ ገጠር ከሆነ ይዘገይብሻል። አዲስ አበባ ከሆነ ይላቸዋል። በቃ ይመጣልሻል፣ አንደኛ ይመጣልሻል። ሁለተኛ እንዴት እንደምታመለክች ከኔ ጋር ልጆች፣ የሆነ ልጅ ቪዲዮ አሪፍ አድርጎ የሰራ ልጅ አለ። እንዴት አመልክታችሁ አሁንም ካልመጣላችሁ ሶስት ጊዜ በየስንት ቀኑ እንደምታመለክቱ አለ። እኔ እንግዲህ ከዚህ ከማመልከቱ ላይ ስላልደረስኩበት ያመለከቱ ልጆች እንዴት እንደሚያመለክቱ ሲጠይቁኝ የተቀበልኩት ቪዲዮ ነው። ኢትዮጵያ ለምትኖሩ ልጆች ማለት ነው። ስለዚህ አሪፍ ቪዲዮ ነው። እሱን በውስጥ አባውት ላይ አገኘኝና እሰጥሻለሁ። ማን ልበል ግን አላወቅኩም። እኔ ፍቅር ክያ ነኝ። አስቱን ታውቂያታለሽ? እሷን ካወቅሻት በሱ ቦታ ይደርሰኛል ማለት ነው። ይኸውልሽ የኔን አሁን ይሄን ውሰጅና አስቱም ሆነ አንቺ ጥሩ ኩክ የሚለውን እንትን በይና ጠይቂኝና ከዛ ቪዲዮውን እሰጥሻለሁማ። ዜድዬ እንዴት ነሽ? ሰላም ናችሁ? በቴሌግራም ነው የማገኝሽ ወይንስ በዩቱብ? በዩቱብ እንኳን ቤትሽን ሰብ አድርጌሻለሁ፣ አውቃለሁ፣ መጥቻለሁ ቤትሽ። አዎ ከዩቱቡ ላይ ታይቆይ ከዩቱቡ ላይ አባውት ላይ ሂጅና ቴሌግራም አለልሽ የኔ ማለት ነው። እንትን ቴሌግራም ያለልሽ አባውት ላይ አውቀሸዋል። ከፕላይሊስት ማሰሪያው ከዛ ሸር ማድረጊያው ከዛ ስቲ በጎን ስትሄጅ አባውት የሚል አለ። ሁሉን ያካተተ የያዘ ማለት ነው። ኦኬ አሁን ተረድቻለሁ። እና ሰው የሚያግዝሽ ካጣሽ እኔ ጋ ነይና እኔ ደግሞ ማውቃቸውን ሰዎች አስቸግሬም ቢሆን አመጣልሻለሁ የምትፈልጊውን ማለት ነው። እሺ ችግር የለውም። አመሰግናለሁ። ብዙ የሚረዱ ልጆች አሉ። እሺ እሺ።
አሁን ታች ልሁን እንዳረብሻችሁ። ልጅ ድምፅ አለ። ቆይ ቆይ ዱርዬ፣ ሴትዮዋ ጠርታኝ ነው። እሺ፣ ለዛ ነው። አዎ፣ ችግር የለውም ዱርዬ። በጣም አመሰግናለሁ ስለመጣሽ። የቅድሙ ሳል አልሰማሁሽም። እሺ ማማዬ፣ ቴሌግራም ላይ አባውት ላይ አገኘኝና እንዴት ማመልከት እንደምትችሉ ኢትዮጵያ ያላችሁ ልጆች ማለት ነው። አለ የሆነ ልጅ ቪዲዮ የሰራ ልጅ አለና እሱም ቪዲዮ እሰጣችኋለሁ። እሺ በጣም አመሰግናለሁ ዱርዬ፣ እግዚአብሔር አክብርልኝ። ማስታወቂያው እንዳይነሳባችሁ ሶስት ጊዜ ማለት ነው። አዎ በቃ በቴሌግራም አናግርሻለሁ። እሺ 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 ማማ፣ በጣም አመሰግናለሁ። እሺ ሰላም ሆኖልኝ። ቻው። እሺ ቻው። በቃ ቻው። እሺ ፈለጋ ዩቱብ እንኳን በሰላም መጣህ በድጋሚ። ያው ከዚህ በስራ ስለያዘችኝ ነው ሴትዮዋ ማለት ነው። ተጫወቱ እሺ። ክያዬም አለች ሶልዬም አለ እና ተጫወቱ እሺ። እሺ ችግር የለም። እኔም ስልክ ተደውሎብኝ ስራ ቦታ ሆኜ ነው እያወራ ያለሁት እና ተጫወቱ እሺ። እኔ አለው ያው ሳይለንት አደርገዋለሁ። ምግብ እየሰራሁ ነው፣ ይቅርታ እራት እየሰራሁ ነው። ስጨርሽ ግን ታበይናለች። ዝም ብሎ እየሰራ ነው ማለት አይ ኧረ በሚገባው ነው መበላቸው። እሺ ከታች የመጣች ግን በጣም ይቅርታ ዘድዬ መታለች። በጣም አመሰግናለሁ ዘድዬ፣ እግዚአብሔር አክብርልኝ። ሶሽዬም፣ ሁላችሁም ፍቅርዬ፣ ጸጋማይ ማለት ነው ቋንቋዬ በትርፍ ላይ ከምታድሩ በጣም ነው የማመሰግናችሁ የኔ ውዶች። እና ተጫውቱ አለሁ እሺ። ሽታይ አለች፣ ትዕግስት ኢትዮጵያ እንኳን በሰላም መጣሽ፣ ሁላችሁም ማለት ነው። በጣም አመሰግናለሁ ውዶች። እና ተጫወቶ እሺ። ራህዋ እንኳን በሰላም መጣሽ፣ ሳይሌንት ላረገው ነው እሺ ውዶች። እሺ እንኳን በሰላም ቆይ ያሻል። ወንድማችን አንድ ጥያቄ ጠይቀዋል። እንዴት ናችሁ? ሰላም ነው፣ ሰላም ነው። በጥያቄ ወንድማችን። አዎ ጥያቄ ዛሬ ክያዬ እንዴት ነሽ? ድምፅ አለ እንደ መንገድ ላይ ነኝና ድምፅ እንዳይ እና እንዴት ነህ ወንድማችን? ሰላም ብያለሁ። ሰላም ነን፣ ደህና እግዚአብሔር ይመስገን። ደህና ናችሁ? አለ ድምፅ አለ አይደለ? ምን ልጠይቅ ነበረ መሰለኝ። ይሄ እንትኑ አድራሻ ከተሳሳትኩ መቀየር ይችላል? ለማየት እንዴት ነው ማግኘት የምችለው? ሞኔታይዝ ሆነሻል ወይስ ገና ነው? አፕላይ ቀድመሽ ነው አፕላይ ያደረግሽው? ሆኛለሁ። እሺ እንትን ላይ አለ ጉግል አድሴንስ ላይ አካውንት ላይ የራስሽ ላይ ማለት ነው። እዛ ላይ አድራሻ መቀየር ይቻላል፣ ፖስታ ቁጥር መቀየር ይቻላል። ኦኬ ቆይማ ድምፅ ብዙም የለም፣ የሚረብሽ ነገር የለም። አዎ ልጆች አላት። ያው ልጆች አረብሷት ይሆናል። እሺ ሌሎቻቸ አሩ ዜድ ኤቢሲ ቲቪ ባቃት አለሁኝ፣ ድሮ ነው ባቃት። አሁን ሰላም ብያለው። ማነው ሌሎች እንኳ ያላቃቸው ሁሉም አዲስ ናቸው። ዜድ ኤቢሲ ቲቪ የምትባለው መንገድ ላይ ሳልፍ እንትን ነበር ድምፅ ሲል ነበረ መንገድ እና ማለት ጎግል አድሰንስ ላይ ሄጀ። ኦኬ የሆነ ቴሌግራም እንትን ላስቀምጥልህና ቴሌግራም አለ። አንድ ቪዲዮ ሰርተህ አለኛ ችግር የለውም። እሺ አለ እሱ ላይ መቀየር አድርሻው ላስቀምጥልህ። ፒንኮር ልኮልሻል እንዴ? እንትኑ ልኮልኛል መሳጅ፣ ይሄ በጂሜይል መቶልኛል። ግን ኮዶ እኔ እዚህ እንትን አውሮፓ ስለሆንኩት መምጣት ነበረበት፣ አልፏል። እኔ አንድ ጊዜ እንትን አድርጋለሁ፣ ግን አድራሻ ተሳትቼ እንዳልሆን ብዬ ነው እኮ። ለምሳሌ ፖስታ ቤት፣ ለምሳሌ ፖስታ ያሰጠ ቁጥር አስገብተሻል አይደል? እንትኑ ጋር እዛ አድራሻ ያለው ካስገባሽ ልክ በዛ በፖስታ ሆዱ መሰረት ከአሜሪካን የሚልኩት እሱን የታሸገ ሆነ ይልኩሻል ፒን ኮዱን። አዎ ኮዱ አልመጣልኝም። ለዛ ነው ለምን እንትን አድራሻ ተሳተሽ ከሆነ አድራሻ እሱማ
አድራሻ እኮ አልጠይቅሽም፣ ምክንያቱም አድራሻን ታስገባ አንቺ እራስሽ ነሽ። እና እሱን ችግር የለም ቪዲዮ እሰራላችሁ ለሁላችሁም እሰራላችኋለሁ፣ አለበለዚያም በቴሌግራም እንትኑን እልክልሻለሁ፣ ችግር የለውም። አወስተ ቁጥሩ አልጠየቀኝም፣ ቁጥሩ አላስገባሁም። እንትኑ አድራሻውን አንትን ብያለሁ፣ በትክክል አስገብቻለሁ። ግን እኮ ይኸውልሽ እዛ ላይ ሞርሳይዞች የሚሞላ ፖስታ ኮድ አለ፣ ከዛ አድረስ አለ፣ ቦታሽ ካንትሪ አለ። እነሱ ናቸው ልክ ትክክል ስትሞይ በዛ በሞላሽ ቁጥር መሰረት ፒን ኮድ ይመጣልና ተሳስተሽ ከሆነ እስኪ እናያለን። እንትልሻለሁኝ ቪዲዮ ወይ ልክልሻለሁኝ፣ እንትናወራለን፣ ችግር የለውም። አመሰግናለሁ ወንድሜ። እሺ ቆይ ልጻፍልህና በቁጥሩ እሺ። አኮል ናኪ አውሩ እንጂ ሰው ቤት ገብቼ እኮ ዛሬ አዲስ ነው፣ ዝም ብዬ ነው ሰው ቤት ገብቼ አወራሁና እናንተ ነባር መሰላችሁ የሚያወሩ። ለእኛም ትምህርት ነው። ያ ሁላ ችግር ሰው እኮ ከተማ ማለት እንትን ዩቲዩብ ላይ ሰርቼ ምናምን በቃ አሁን ይሄ ሰሙ በቃ በሞራል ነው እንጂ ልክ ያኛውን የመጀመሪያውን ስሸጠው በቃ በሞራል ይሄኛውን ደግሞ እስኬል ጀምሮ አዲስ ብዬ እና ዋሽንገር ምናምን ፕሌሊስት ማታ ማታ ስራ ቦታ ከፍቼላችሁ የሚሄድ ከፈለጋችሁ ደግሞ ቴሌግራማችሁ ላይ እንትን በሉኝ እና እኔ ከፍቼላችሁ ሄዳለሁኝ። ፕሌሊስት እንጫወ ስለሚፈልግ ካለ ያልሞላ ካለ ዝም ብዬ ከፍቼላችሁ ሄዳለሁኝ፣ ቢሮ ማለት ነው የሚፈልግ ካለ። ይሄ ነው የዩቱብ ስም? አዎ ይሄ ነው። ኮሜንት ላይ ጻፉልኝ እና ከዛ ፕሌሊስት የሁላችሁንም ከፍቼ ልክ በአራት በአምስት ብሮዘር ከፍቼላችሁ እሄዳለሁ ከፈለጋችሁ። እኔ ጋር ስለማይቆጥር ማለት ማታ ላይ ስራ ቦታ ትቼው እሄዳለሁ እንጂ ከፍቼው ማለት አዎ። የተወሰኑ አሉ እዚህ ጋር ለምሳሌ ሞን ያልሆኑት ያልሆነ ሰው እንደዛ እንትላቸዋል። ፍለጋ ብዙ ነገር ነው የሚፈለገው። ለምሳሌ እስኪ ኮሜንት አንብብላችሁ። አንዳንዴ ኮሜንት ሳያነቡ እኔም ቀረ ስለሚለኝ ብዙ ጊዜ እኔ ከስሩኝ ስጽፍ ኮሜንት ካላነበቡኝ እናድዛለሁ። እስኪ ላንብብላችሁ። ጓል ትግራይ ላይክ ሽታ ቲዩብ ትግስትዬ ሰላም ብላለች። ቆንዶፍ ነው ጓል ትግራይ ቆንዶፍ ትግርኛ መሰለኝ። ሰላም ብያለሁ። አስቀምጫለሁ በውስጥ አስቀምጭ ቆጥሮ አስቀምጭ አስቀመጥኩል። እሺ እሺ፣ ችግር የለም። እሺ አየዋለሁኝ ሲወጣ። አስቴር ቲዮኒዋን ቲጂ ብላለች። ሰሚቲዩብ አስቱ ግን የለችም። አስቱ የለችም። ምግብ እየሰራች ነው። እኔ ዝም ብዬ ሰው ቢዘው ብዬ ገብቼ ነው መለፈልፈው። ያ የመለፍለፍ ልምድ ስላለ ከዚህ በፊት ይዛኛው ቲዩብ ላይ ለዛ ብዬ ነው። ቆይ እስቲ ልውረድ እና ልመለስ። አስቶኛ ትቀበኛለሽ? እንትን አይሰማም ሲል ገብቶብኝ ማለት ነው። ጎበዝ አንብብልን። እኔ አለው ፈልግሃለው። ሽታ ቲዩብ ትግስት ኢትዮጵያ አስቱዬ ሰላም ብዬሽ ነበር፣ አልሰማሽም? ኧረ ምግብ እየሰራች ነው አስቱ። እቀበልሻለሁ። እሺ እቀበልሻለሁ። ትግራይ ሎቭ ላይክ በር ላይ ነኝ፣ በር ላይ ነኝ ባለ ትግራይ ሎቭ አስገባት እና ሀዋይ መሀዝ አስቴር ካለች ነው የምታስገባቸው። ኖ በር ማለት ዘበኛ እያዩ ማለት መስታወቂያ ላይ ናቸው ማለት ነው። እንደዛ ነው። አይ ሁለት በሁለት እንትን ላይ ነው። አንድ በር ላይ ነው ማስታወቂያ፣ አንደኛው ደግሞ ያው ለመሰቀል የፈለጉ ይመስለኛል። ሁለት ናቸው፣ ዘውድና ትግራይ ሎቭ ለቀለለፍ ሳሚ ፍለጋ ለፍልፍ ጣጣ የለውም ማለኛ የሚጠጣ ካቀረብክልኝ አወራለሁ። ስለዚህ ሞኒ የሆናችሁ ሰዎች እኮ ችግር የለም። ቪው እንትን በተለይ ይሄ ስለ ታግ ምናምን እሱ ማስተካከል ነው። ሞኒ የሆናችሁ ሰዎች ቪው እንዲጨመርላቸው ታጋችሁ ማስተካከል ነው። ታግ የሚለውን ዝም ብሎ ፖስት ማድረግ ሳይሆን ታጉን አስተካክሉት። ሞኒ ያልሆናችሁ ከሆነ ግን ታግ ይጠቅማል። ያው ፕሌሊስት ክሬት እያደረጉ እና ሂስትሪውን ክሊር እያደረጋችሁ ማጫወት ትችላላችሁ። ሞኒ ያልሆናችሁ ሞኒ የሆነ ሰው ግን
በተለይ ታግን ታግ ነው በቃ ዋናው ቪዲዮ ፖስት አድርጋችሁ ታግ ትክክለኛ ታግ ከሰራችሁ ብዙ ቪው ይኖራችኋል ብዬ አስባለሁ። እሱን አስተካክሉት። ስለ ታግ ታቃላችሁ ይመስለኛል አለም ለኪያና ኮል ታግ ምንድነው ነው ያላቀም በማ ሰላም ሰላም ወንድማችን እንዴት ነክ ሰላም ነክ ወይ በጣም እግረታ ድምጽ ለነበረ እኮ ነው ሳይለንት አድርጌ እዛ ተዝፍጅፌ ነበረና ሰላም ነክ እንዴት ነክ እንኳን በሰላም መጣ ማን ነው የሚያወራው አሁን አለኝ ሶል ላይ ነው ያለው ስሙ አምብ ግን አቆል ኦኬ እሺ ኦኬ አንተ ቫይበር ታርግልኛል እናንተ ነው ለዛ ነው ኦኬ አለ አይ መታወርካ አለ ብዬ ነው ሰው ቢት ይከማዋራ አገኘ አይ ሰማኝም ነበር ቁጥሩ አነሳ ሚውሮ ነው ማውሮ እስኪ አኮልና ኪያም ካለፍ እዩ ፈለገኝ ሲቆላመጥ ነው ሲቆላመጥ ፈለገኝ ሲቆራረጥ ነው ሲቆራረጥ ነው ኦኬ ትግስት ኢትዮጵያ ሰዓት አልቆጥርልኝ አለ ያለሽ ሰዓት የማይቆጥረው እኮ ሂስትሪ ክልል ስለማታረጉ ነው በነገራችን ላይ ሰዓት የማይቆጥረው ሂስትሪ ክልል ካያረጋችሁ አይቆጥርም ቀይ ከሆነ ሂስትሪውን በቃ በየደቂቃው ለካ ለምሳሌ ሳፕ ፕሌይሊስት አጫውታችሁ ቀይ ከሆነ እሱን ሂስትሪ ክሎ ያረጉ ማጫወት ይችላል አስቶን ደተምንሽ አዎ ሂስትሪን ክሎ ማረግ ነው እስኪ ከኔ በላይ የምታቆጡት ነው አላችሁ ብዬ አስባለሁ እኔ በአንድ ወር ውስጥ ለብራኛው ቻናሌን ጨርሽ ሞኔታይዝድ ሆንኩት በአንድ ወር ውስጥ ነው ሞኔታይዝድ ነኝ ምናምን በአንድ ወር እነዚህ ሂስትሪዎች ብቻ ብዙ ነገሮችን ዩቲዩብ ላይ ያሉ ነገሮችን ከሰው ፖስት ሲያደርግ እነሱ ይዳቸው ማለት አሪፍ ነው ብዙም አይከብደው ታግ ማለት እንዴት ይሄ ታግ አልገባኝም እኔ ታግ ፌስቡክ ላይ ነው እንጂ ዩቲዩብ ላይ ማለት እንዴ ዋናው እንደውም ዩቲዩብ ነው አንተ ቪዲዮ ፖስት ታደርግ ታግ የሚባለው መሰለ ለምሳሌ አንተ ዩቲዩብን የሆነ ሰው ሰርች ያደርጋል አይደል አዎ ስለዚህ ሰርች ሲያደርግ ያንተን ቪዲዮ ወይም ዩቲዩብን ለምስፔሻሊ ቪዲዮ ሆነ ፖስት የምታደርገው ቪዲዮ የሆነ ሰው ሄዶ እንዳይል ከፈለክ ታግ ላይ አለ እስኪ አንድ ቀን ቪው ሰራችሁ ከፈለጋችሁ ታግ ላይ ልክ ያንተ ቀርሞ እንዲመጣ ማለት ከሌሎች ሰዎች ያንተ ፖስት ያረከው ቀርሞ እንዲመጣ የምታደርገው ነው እና ቃላቶች አለ ወርዶች ይገባሉ ቃላት ይገባሉ ልክ ለምሳሌ አሁን ስለ ምን ልበል ስለ ሰዓት መጨመር ዋቺንግ አወር መጨመር ብለ አውርተህ ያንን ቶሎ ሰርች እንድደረግል ከፈለክ ታግ ውስጥ የሚቀመጡ አሉና ራንክ ይሰጣል በራንክ በዛ መሰረት ነው ታግ የምታረጋቸው ፖስት የምታረጋው ስር ዲስክሪፕሽን አለ አይደለ ታይትል አለ ቀጥለህ ታች ጋር ታግ ይላል እሱ ነው አንድ ቀን ሳይጫወት ካላችሁ ኦኬ አጃጭር ቪዲዮ ነው እንደዛ ታግ የሚሆነው ማለት ነው ወይ ሊቭም መሆን ይችላል ማለት ታርጓለ የሊቭ የሊቭም ማለት ይችላል ልትጨርስ ወይም ቀርመህ ለምሳሌ ላይቭ ከመግባት በፊት ማርክ ይችላል ከጨረስክ በኋላ ማርክ ይችላል በእንዴ ነው ማለት ይችላል አለበለዚያ እሱን ካላደረክ ቪዲዮ የሚያይል ማን መሰለህ ሰብስክራይብ ያደረጉ ሰዎች ብቻ ናቸው የሚያዩ አንተ ኦኬ ስማርት ትግስት ያና ስማርትና ትግስት ያወሩ ነው ኮሜንት ላይ ኮሜንት አወሩላቸው እሺ ኮሜንት አንብብላቸው የሚያለብሰው ካለ አንብብላቸውና አስቱ ቀለም እየተባለች ነው አስቱ የለችም ቀለም ለመቀባት አላ ያላቸው እኔ ትንሽ 5 ደቂቃ ዝምንት ለበል ስራ ይዤ ነው አውሩ ከዛ ኔጋ ኮሜንት ላይ ጻፉልኝ እንደማመራለን ከፈለጋችሁ ቻው
ደምሬ መጥቻለሁ። አስቱ በቃ እኔ ልውረድ ማለት ነው። ሊያስወራኝ አይደለም ብንብል እያለብኝ ነው። እስኪ አውሩላት። ከታች የሚያነብ ሰው የለም? እንዲያንቡ ሞከስ ትንሽ ላንበብ። ከመሀል ነው የምገባው ማለት ነው። ከታች ነው ወደ ላይ የማነበው። ፋፊ እዛ ሀገር አባይ ውድድ ብላለች። መጨረስ ክልክል ነው ብሏል። ምንድን ነው መጨረስ? ማጨስ ማጨስ ነው እንዴ? ማጨስ መጨረስ ያለ መሰለኝ። ይቅርታ። እሺ ስማርትዬ ተጫወት፣ ኑ ከላይ ተጫወቱ ብላለች። እውነት ታስተኛ ኪያዬ፣ ምን ነው ዛሬ ከኔ የባሰሽ? ጎሮሮሽ ተዘጋ እንዴ? ቆይ እስቲ ፈለገ ያዝ አልሰማሁም። አገኘ ይዛል። ቆይ ባክሽን በኋላ ነው የሚያናግርሽ። ዩቲዩብ ላይ ሂጂና ሰላም በይው። ያና ቦክስ በይ። አገኘዋለሁ፣ ችግር የለም። ኮመንት ጽፍለታለሁ ወርጄ ማለት ነው። ግን ያሁኑ በሌላ ስልክ ገብቼ ደምሬ መጥቻለሁ። ሁለት ነው ሶስት ቪዲዮ ይቻለሁ። አሪፍ አጭር ማለት ነው። በዋናው ሰላም ሊበላችሁ። ኦኬ ሶሺ፣ አስቱ፣ ፋፊ፣ ፍቅር፣ ሻንት፣ ስማርትዬ ሁላችሁም ሰላም ብያለሁ። ቴጌስት ሁላችሁም ያስተጋባል። የማን ነው ሳሚ? ሁላችሁም ከስር ያላችሁ ከላይ እስከ ታች አስቱዬ ፈለጋ የት ሄደ? ስራ ይዣለሁ ለአምስት ደቂቃ ብሏል። ፍቃድ ወስዶ ነው የሄደው። ኦኬ፣ እንደዛ ከሆነ እሱን ይጠብቃሉ። እና ምንድን ነው አርእስት? አርእስቱ ስለ ዩቱብ እያወራን ነው። ስለዚህ አርእስቱን ቀይር። ያስቱ ነው የሚያስተጋባ? ማን ነው ያንቺ ነው ወይስ መሰለኝ የሆነ የሚያወራ ነገር አለ። ያስቱ ነው መሰለኝ። ሳይለንት አድርጊ ያስቱ። ድምፅ እየገባበት አሁን አርእስቱ ምን ነበር? አርእስቱ ላይ እንወያይ ታዲያ። እስቲ አውሩት አርእስቱ። ያረ በስማ ምን ማውራት አልቻልኩም። መጣ ፈልገ ፈልጋ ኮሜንት አግኝቻለሁ። ደምረሻለሁ። እሺ ኮሜንት ያገኘው ሰው የፍቅር ኪያ ነው። ደምረሻለሁ። በአምስት ደምርሻለሁ ስወጣ በኋላ ስንጨርስ። ሌሎችም ካላችሁ እኔ ጋር ዘመድ ያኖራችሁ መዛመድ ይቻላል። ኮሜንት አስቀምጡልኝ። በአምስትም በአራትም ደምራችኋለሁ። ስትደመሩ ግን እንዳትቀነሱ ብቻ። ለምን ችግር እንበዛለን እንጂ። እሺ እንደሱ ከሆነ ኮሜንት ትመልሳለች። ሶሺ በዚህ አልችልም ምናምን ምንድን ነው? ርዕሱን የሚያወራ የለም እኮ እስካሁን እየሰማችሁ ነበር እየሰራሁ። ስለ ርዕሱ ወይም ስለ ዩቲዩብ የሆነ ነገር መረጃ የሚሰጥ ካለ አወሩን። እስኪ አሪፍ አሪፍ መረጃ ያለው መረጃ። አንተማ ቆንጆ መረጃ ይዘህ መጣ። በቃ ስለ ዩቱብ እያወራ ነው እንዳይደባለቅ። ማን ነበር ቅድም ቴሌግራም ኮሜንት ላይ አስቀምጠልሃለሁ ያለ? ኪያነሽ እንዴ? ኮሜንት ላይ ቴሌግራም ትንሽ ኦኬ። እና ኮሜንት ላይ አላየሁኝም። ማን ነው? አይ ቴሌግራም ላይ ጠይቀሃለሁኝ ብለኝ ማን ነበረ? ኦኬ
ረሃዋች ከታች ጸጉሯ ጭፍር ያደረገችው ነች። ክያማ ሄደኩ ደመርመት ኦኬ፣ እሷ ነች። ኦኬ ሽታን መጥቷል። በሁለት በላፕቶፕ እና በሞባይል ስለማወራ ኮሜንት ያስቀመጠውን እዛው እያየሁ ነው የምደምራቸው። ለዛ ነው ሽታ ቲዩቪ ነው ደመርኩኝ። የፈለከውን ያክል ብትጠነቀ ከሰው መላስ አታመልጥም የሚለው እያየሁላት ነው። ወይም ሽታ ወንድ ነው ሴት ነው? ሴት ነች። ሴት ነች ደምረታለሁ። እስቲ ቴሌግራም ይሰራልህ? እስቲ ሞክር። እስቲ ቴሌግራም ሀይ በለኝ። በውስጥ እኮ ኮሜንት ላይ የጻፍሽው ኮሜንት ላይ አላገኘሁትም ብዬ እኮ ነው። ወይኔ ወረድኩ። ሲወርድ ጊዜ ቁጥር ጽፌልኝ ነበር እኮ እዚህ ከላይ። ቆይ የኔ ቴሌግራም ብዙም ተከት የኔን ቴሌግራም የለውም፣ ቁጥሩን አላየሁትም። ቆይ ሊንኩን ያስቀምጥልሽ እንትን ላይ ዝም ብዬ ያ ስራ ምናምን ሰው ነው ያለው። ቆይ እስኪ ሌላ ክልሽ ሊንኩን ልከዋለሁ እዚህ ጋር እንትን ላይ ችግር የለም። እዚህ ጋር ሆነሽ ሊንኩ ስለምልከው እንትን ታደርጊዋለሽ። እኔ የምለው ኦኬ ኦኬ ኮሜንት ላይ ጥያቄ ጻፉና የምችለው ከሆነ መልስላችኋለሁ። ሁላችሁም ማለት ነው። እኔ የምችለው ከሆነ የማልችለው ከሆነ ለአስቴር ሰዓት አለኝ ለቤቱ ባለቤት። እሺ እናመሰግናለን። ጀማችን ይህ እንትን አስቀምጫለሁኝ። ይሄ ነው ያስተጋባል። ግን የማን ነው? የሆነ ስልክ ያስተጋባል። የኔ ነው የረሃዋ ነው። ረሃዋ ኑ ማን ነው? አንተ ደግሞ እንትን ነው ኤርፎን መሰለኛል እንትን ያልከው በኤርፎን ነው። ኤርፎን ነው ግን እስካሁን አያስተጋባም ነበረ። የፍቅር ነው የፍቅር አይቻል። ኦኬ አሁን ሳስተካክል አይቀርም መሰለኝ። ይህ ቴሌግራሙን አስቀምጨዋለሁ። በዚህ ጋር መደማመር እንችላለን። ያልተደማመራችሁ ላስቱዬ እያለች ነው። ሎቭ ህሌና ማዘር ትሬዛ አልሞተችም? አልሞቱም እንዴ? ላይክ ብለዋል ማዘር ትሬዛ። የት አለ ሊንኩ? ሊንኩ እዚህ ጋ እኮ አስቀምጨዋለሁ። አልመጣም ሊንክ? ይህ እዚህ ጋር ሊንክ የለም ወይስ እንትን አክቲቭ አልሆነም? ቆይ እስኪ ሰሌክት ላድርገው ይመስለኛል። ያው ይህን ክሊክ ሊንኩ ልክ ያለው እስኪ እዚህ ጋር ያለው አልመጣም እንዴ? በውስጥ ነው አይደል የላከው? ኖ ኖ ኖ እዚህ ጋር ኮሜንት ላይ ኮሜንት መስጫው ላይ ፊት ለፊት ኮሜንት መስጫው ፊት ለፊት ላይ ቅባት የለህም። የእኔ ቅባት አይደለም የአስቴር ነች። አስቴር ቅቤ የሚቀባ ነገር አልቆብኛል እያለች ነው። እና እኔ ሰው ቤትም እየገቡ ቲላ ተቀባ ነው አስቱ ቀቢው ከስር ማነው ዊዝደም ኪንግ ዊዝደም ኪንግ የሚል ነው። ሰምተሻል? አስቱ እሱ ከላይ ነበረ። ወረደ እንዴ? ሶል ነው እሱ። ሶል ቱ ብለ ታገኛለ። እሱ ደግሞ ቀላል ነው ስሙ። ሶሪ በዚህ አለችለም። እኔ ምለው ኮሜንት ላይ ገባሁ ትግራይ እንቅደመይት እንቅደሚት ነው ገባሁ ብለዋል። የት ነው የገቡት? ላይቭ ነው ላይቭ ገባሁ ከበር ነው አይደለ? በለ ገባሁ። በቃ በሩ ሰፊ ነው ማለት ነው። በሩ ሰፊ ነው። ማስታወቂያ ጨርሰው ገባሁ ሰላም በሉን ነው። በፊት ውጭ ነበሩ አይሰሙም። አሁን ደግሞ ሰላም ታና ስለመጣችሁ እየበረዳቸው ነበር። አሁን ተገቡ። ያው በሩ ይዘጋል።
ለማንኛውም እስኪ እንትኑን ጻፉ። ለአንተ ከመጣልኝ እኔ አልመጣልኝም። መጣልኝ በውስጥ ስሜ የዩቱብ ቴሌግራም ላይ ነው ወይስ ኮሜንት ላይ? ኮሜንት እዚህ ከላይ ፕራይቬት ላይ ወይስ ፕራይቬት? ኖ ፕራይቬት አስቀምጣለች ስሟን። ኦኬ አገኘሁት። ቆይ እስኪ እንትኗን ልጻፋትና ረህዋ ኃይሉ ቲዩብ። ኦኬ እሺ አግኝቼ አይቼዋለሁኝ። ፕራይቬት እኮ ብዙ በቃ ማጥፋት ትችላለሽ ረህዋ። ቆይ አንቺን ቆሜ እዚህ ጋር ልሄድና ሰብስክራይብ ላድርግሽና ዩቲዩብ ላይ እስከዛ ማውራት ትችላላችሁ። እኔ እሷን ሰብስክራይብ አድርጌ ልምጣ። እሺ እናመሰግናለን። እንዲህ በእግር ነው እንደምትጓዘው? ኧረ መኪና ትጓዘው? ኧረ መኪና ኬማ ነው የሚያስተጋባው? ሁለት ስልክ ያለ ማለት ኦኬ። ወይን እሱ ሊሆን ይችላል። ባንዱ እዚህ ነው፣ ባንዱ ሌላው አይሆንም። እሱ የእሱ ሌላ የሚከፍተው ተመሳሳይ ቢሆን ነው። እናንተ ጋር ነው ያለው ችግሩ። አያችሁ፣ እኔ እና እሱ ጋር አይደለም። አስቱና ረሃዋ እኔ በቃ ከታችላም በማለት ነው ነው። እሺ ፍለጋ ወረደ። እሺ ሲመጣል መሰለኝ ቅባት የለም ተብሏል፣ ተነቧል፣ ገባው ብሏል። ሂሊኒ ሰላምሽ ይብዛ መስለኝ ጋ ነው። ሂሊኒ ሰላምሽ ይብዛ እንዴት ነሽልኝ ብሏል ስቱል። ሂሊኒ በር ላይ ነኝ ብላለች። እንኳን በሰላም በር ላይ ሆሽ ስትገቢ ሰላም እንልሻለን፣ ችግር የለውም። ቆንድዬ ቆ ቆቅዬ ቆቅዬ ማን ቆቅዬ ውዴ እስቲ ማን ጻፈ? ሄሊና ሰላም ነሽ? ቆቅዬ አንቺ ቆቅዬ አለሽ ትጽፊያለሽ? እስቲ ቆቅዬ ፋፍዬ ሰላም ብላኛለሽ? እስቲ አዎ ብላለች። እኔ ውዴ እኔ ሽኮሪና የኔ ምንም በቃ አልቀራትም። ኧረ በእናታችሁ ዛሬ ልገባ ነበረ ግን አልችልም። ስንት ቀን ሳልገባ ስባራሱ ሊንክ ተብለሻል። አስቱዬ ሊንክ ላኪ። ሊንክ ከላይ አለ፣ ከላይ ከፍ በልና የት ነው ሊካ ያየሁት? ወደ ላይ ከፍ ካል ካለ ያሱ ለአንዳንድ ሰው ሊመጣ አይችልም። ኧረ እኔ አሁን ለምሳሌ አንዳንድ ጊዜ አይመጣልኝም። እንዲህ አንድ ልጅ አለ ሁሉ ጊዜ ሊንክ ላክ ይለኛል። እኔ ሊንክ ስልክለት አይመጣም። ወንችን ለማድረግ እንደዛ ነው ወይንሽ ላይ ረግለሽ ሊሆን ይችላል እንዴ? አይ እኔ እንጃ። በቃ እልክለታለሁ። ከዛ አክሩፎ አልመሰለኝ አይመጣም ወደ ቤቴ። በቃ ሁለት ቀን ነው እንደዛ ያለኝ። ሊንክ ላክ ይለኛል፣ ልካለሁ፣ አይመጣም። ሊንክ ይለኛል፣ አንቺ ሊንክ ላክ ይለኝ። ወይ ሊንክ ሊንክ የለም እንዴ ብዬ በቃ ከዛ የሆነ ነገር የሆነ ነገር አለ ማለት ነው። እና በቃ ልውረድ ከታች ልሁን ማለት ነው። ዛሬ አልገባም። በቃ ፈለገ እስከሚመለስ ድረስ እኮ ነው። ፍለጋ በያንቺ ፈለገ አይደለም ፍለጋ። ፍለጋ ነው እንደ እሺ። ፍለጋ እስከሚመለስ ድረስ አስቱዬ የኔ ቆንጆ አንድ ሰዓት ሙልታለች። ላይክ አድርጋለሁ። አሁን ነው የገባሁት ቤት። በር ላይ ነኝ ብሏል። እሱም ቆንጆ ቆንጆ አንደኛ ማን ነው ግን? የማን ስም ነው? የቆንጆ ስም ፎቶ ተቀየረ ፕሮፋይል። ዛሬ ወንድ ሆኖ መጣ። ዛሬ ወንድ ሆኖ መጣ።
ኖ ወንድ ሊሆን ይችላል ሌላ አይደለም። ቆንጂዬ ቆንጆ ቆንጆ የሚለው ሴት ናት መሰለች። በአሁን ሌላ ሰው ከሆነ ግን አላውቅም፣ ይቅርታ። እሺ አው ወንድም ነው ቆንጆ ቆንጆ ነኛ። ኦኬ ወንድሜ ነው በቃ። የወንድሟን የምትፈልጉ ሰዎች ካላችሁ ወደ ቆንጆ ቆንጆ ጠጋ በሉ ማለት ነው። ሰላም ሲዘለኝ ቆንጆዬ፣ እንዴት ነሽ? ሰላም ነሽ ወይ? ስለመጣሽ ደስ ብሎናል። እና ያው ፎቶሽ ስትቀይርኛ ደግሞ ያው ትንሽ ሆዳችን ተረበሸ። የወንድን ፎቶ ስታሳይ ምን ሲጋ ማለት ነው። ራስን ፈልጎ ለራስ ምሳሌ ማለት ለራስ ትልቅ ቦታ መስጠት አለብህ። በሰው አትነዳ። ሰውን ሀሳቡን ማስማት አለብህ ግን እሺ ግን አለብህ ግን እንዳለ መተግበር ሳይሆን እውነትና ውሸትን ለይተ ማየት ግድ ይላል ብሏል። እናመሰግናለን ወንድማችን ስትል እውነት ነው። የሰውን ሀሳብ ራስን መፈለግ ግዴታ ነው። የሰውን ሀሳብ መቀበል አለብን። ስንቀበልም ደግሞ ይጠቅመናል ወይንስ ይጎዳናል ብለን ማወቅ አለብን። እውነትን ከውሸት መቀላቀል ሳይሆን እውነትን አውጥቶ እንትን ማለት ነው። እናመሰግናለን ወንድማችን። ከዛ ወሎ አስቱዬ ብላለች፣ ሰላም ለሁላችሁም እንዴት ናችሁ ብላለች። ወሎ አምባሰል ፍለጋቱ ኧረ አያስገቡንም። አዎ ዘበኞች እኮ ክልክል ነው፣ ቶሎ አያስገቡም እንደዚህ ዝም ተብሎ። ሰላም ቆንጂዬ እንዴት ነሽ? አለሁ ደህና ነኝ። እንኳን ደህና ሆንሽ፣ እንኳን ደህና መጣሽ፣ እንኳን ደህና ሆንሽ። ወንዱና መጣች እያለችኝ ነበር አንዷ። እንዴት ናችሁ ሁላችሁም? ሰላም ብያለሁ። ከታች አላችሁ ስለ እንድታረጋግጡኝ ብዬ እኮ ነው ጋፌ ያልኩት። አዎ እንዴ፣ እንዳንጠፍሰው ደግሞ በፎቶ ብቻ አይተንን ደጋረክሽ። ቆንጆ ነው፣ ጥሩ ነው፣ ደስ ይላል። ወንድሜ ነው ወንድሜ ነው። ይቻላል። አመሰግናለሁ። ሰላም ብያለሁ። ሰላም ልላችሁ ነው ከፍ ያልኩት። መቼም አዎ፣ ቆንጆ ቆንጆ አይደለችም እሷ አይደለችም። ሌላ ሰው ልትሉ ትችላለች። እሺ ታችን እናመሰግናለን። ያው ለጊዜ ሀስቶ ሳይለም ሁላችሁም ሰላም ብያለሁ። እሺ ሰላም ሁኑልኝ። ሰላም ታችሁ ዝት ይበልልኝ። እናመሰግናለን ውድ እህታችን ስለመጣች ስላየነች ደስ ብሎናል በእውነት ቅን ልጅ እናመሰግናለን። ስማችን ለምን ጠፋ? አንቺ ፍለጋ መጣ መሰለኝ። ማነው የመጣው? ስለጋኝን እንኳን በሰላም መጣህልን። ኦኬ የራዋ ከደመርኩሽ ሳምንት ሞላኝ። ቼክ አደረኩት አንቺ ነሽ ያልመለስሽው። ስለዚህ አሁን ፍርድ ቤት ከስሽ ነው። አሁን ኮሜንት አይሳት መልስ የቀረሽው አንቺ ነሽ። እንግዲህ ብዙ ሰው ደግሞ ያለ ኮሜንት ላይ ጽፌ አይመልሱም እና ዛሬ አግኝቻሻለሁ አንቺ። በቃ ያው የትኛው ፍርድ ቤት ይመልሳለሁ አላየሁም ማለት ነው። አሁን ይመልሳለሁ እንኳን ነገርቀኝ። ልክ አሁን ስገባ ከደመርኩ ሳምንት ሞልቶኛል። እና ማን ነው ኪያ አለች አይደለ? ለአንቺ ነው ምስክር አለሽ አንቺ። ፍርድ ቤት አይተመሰክርልኝ ነው። ችግር የለውም በትክክል በሚገባ ውሸትን ሳልቀላቅላል። ኦኬ ራት እንብላ፣ ራት እንብላ። በቃ እንደዛ ከሆነማ በህግ ታዲያ ቀለል አድርጉልኝ። በቃ እንትን ምንድን ነው የሚባለው አሚኛ ምንድን ነው የሚባለው? ራቱን በልቶ ይበላል።
ኮሜንት አድርጉ እስከዛ ራስ ልብላና ሌላም ሰው ካለ ደምራለሁ። አሁን ቶሎ ብዬ ዘጋ ኮሜንት ጻፉልኝ። እኔ ልብላበት እናንተ ማውሩበት። ወሎ አምባሰል ላይክ ብላለች። ወሎ ኪያዬ እንዴት ነሽ ብላለች። እግዚአብሔር ይመስገን። ወልትዬ ሰላም ነኝ። ፈጣሪ ተመሰገነ ይሁን አለው በቸርነቱ። አመሰግናለሁ ለሰላምተሽ ደግሞ ማለት ነው። ወሎ ገብተናል፣ እንኳን በሰላም ገባሽ። ዘበኞቹ ለቀቁሽ፣ ጉቦ ሰተሽ ነው ወይም ደግሞ ሳሰጭ ነው የገባሹ? ጥያቄ ያለ መልሽ። ቋንቋ የነሽ ቱ አለ ሁለት ክፍት ነው ብላለች። የምን ሁለት ክፍት ወይ ቋንቋ? እናመሰግናለን ውዴታችን። እሺ አስቲ የምን አለች ቋንቋ? እሺ ውዴ ብላለች። አይ ሎቭ ዩ ማም። ኦኬ ቲንክ ተብሏል ማለት ነው። አስቴርቱ ወሉዬ ውዴ ብላለች። ከዛ ደግሞ ምን ተባለ? ወሎ አምባሰል ቆንጆዬ ወይዬ የኛዋ ቆንጆ እኔ ቆንጆ ነሽ አሁን አረጋገጥኩ አለች። ኧረ በስመ አብ! የኛ ሰው በቃ የሆነ ነገር ማረጋገጫ ካልሰማ ሰው ሲናገር አንሰማም አናውቅም ማለት ነው። ሆይ ወይ እና አይ ሎቭ ዩ ማም፣ አይ ሎቭ ዩ ማም። እንግሊዘኛ ያው በአማርኛውም በመስኮት እየተወረወረ እኮ ነው የተማርነው። ችግር የለውም። ለማንኛውም በሁለት ነኝ እያለ ነው ወይን እያለች ነው። እናመሰግናለን አስቴ። እሺ አይ ሎቭ ዩ ብላለች። ስምህ ደግሞ ነው እናንተን አይደለም አይ ሎቭ ያለችው ወይን ያለችሽ ማለት ነው። ስምሽን የጠራችው እንደዛ ነው። አስቴርቱ እሺ። ሰላም የአቤል እናት ላይክ ሼር አስቱዬ ብላለች። እናመሰግናለን የአቤልዬ እናት፣ እንኳን በሰላም መጣሽ። ሰላም ነሽ ወይ? ሰላም ሁላችሁ ለሁላችሁም ይሁን ብላለች። አሜን ለሁላችንም ይሁንልን ለአንቺም። ፍለጋቱ ኧረ እንብላ፣ እራት እንብላ ወይ ብሉ ብለናል። ያው ከታች መልሱለት እራት እንብላ ተብሏል። የምትበላው ለስጋ ይሁንልህ ነው የሚባለው፣ የተባረከ ነው የሚባለው። በፊት ግን አባቶች አትበሉ ተብሏል። ለስጋ ይድርግልህ የምትበላውን ይባላል ማለት ነው። አይ ላቭ ዩ ማም። የሆነ ነገር ተልኳል አይታይም። ከዛ ደግሞ አሁንም ተቀበኝ ተብለሻል ማለት ነው። የመጣ ሰው አለ ማለት ነው። ሳራ ሳራ፣ ሰላም ለዚህ ቤት ላይክ። በቃ ጨርሻለሁ። አሁን እዚህ ጋ ያላችሁ አውሩ እስከዛ። ፍቅርዬ እንዴት ነሽ አንቺ? ቆይ ኧረ ይሄንን ጭንቅላት የሚይዝ እንትን ወደዚያ ያጅልና ደህና ፎቶ አድርጊ እንዴ። እስኪ ጩጬ ይዘሽ። አቤት ረሃዋ ዋዕሮ። እንግዲህ በአሁን እንትን አውሪ። አንቺም ደግሞ ዋዕሮ ትላለች። ዋዕሮ ዋዕሮ አትስጠማም። ታያት እሷ ለሳይለንት ነው የመጣችው። ስትሰደብ ብቻ ነው ትንሽ ቆይታ ምትመጣ። ቆይ የሰላም የአቤል እናት ሊንክ ልካለች መሰለኝ። እንጃ የሆነ ነገር የሊንክም አይመስልም። አሻንጉሊት መሰለኝ አይታይም። ሀሳብ ቆያ ማለት የበላውም ነው የወንድማችን እየበላ ነው። እኛ ደግሞ ውሃም እየጠጣል እንቆይ ማለት ነው። ይበላን ማውራት አይፈቅድም። ማን አለሽ? እና አለ ኦኬ። ራሴ የምፈለግ ራሴ መሆን። ሰላም ሰላም፣ ቤተሰብ ቤተሰብ። ራህዋ ያቸው እስኪ ቆስ ቀስ በይ እስኪ ቀስ። እንዴት ነው ነገሩ? ዛሬ እኮ ወንደግ ፍቅርዬ ወይዬ፣ ወንድ አንቺ ደግሞ ምንድን ነው የእኔ ቦታ ተጠቀስ? ወደ ላይ ስቀል ያታስኩ እንዴ? ምን አደረግ እንዴ? ማን አለሽ? እና ከአንቺ በፊት እኔ ነበርኩ ከሱ ጋር እንዴ? ከማን ጋር? ውረጅናኔ ውረጅናኔ ያስማን ራሃዋ ውረጅ ወርደች ከጎኑ መሆን
ፍለጋ ነው። ለዛ ነው እንትናች አልቅብሽ። እና እንዴት ናችሁልኝ? ምሽቱ እንዴት ነበር? በጣም ይቅርታ ግን ቢዚ ስለነበርኩ ምንም ነገር አልሰማችሁም። ላይክ ለራሱ በዛኛው ስክሪንሾት እያደረኩኝ አላደረኩም። በዚህ ያለው ስልክ ብቻ ነው የጨረስኩት። እንዴ ኮመንት ስለ ዩቱብ የፈለግሽው ነገር መጠየቅ ትችያለሽ። እዚህ ያለ ጓደኛዬ ማለት ነው። ሁለተኛ ህጋዊ ውሽማ አግኝቻለሁ አላለች። አንደኛ ሳይበት በግድ አንድ ሰው አንድም የለውም የሽማ ህጋዊ ሽሙ አላለችም። ልጁ ይብላበት ከሰማ እውነት ትን ይለዋል በመሳቅ ይብላበት። እየበላነው እንደ በአንድ ጊዜ እንዲህ እየሰማሁ ይህል ተፍቻለሁ። የሆነ ነገር ሰምቼ ማለት ነው። አሁንም እሱ እየበላ ስስቅ ውሃ የሚሰጠው ላይኖር ይችላል። እናቴ ይብላበት። ዛሬ ደግሞ ድምፅሽ የለ አምሮበታል። ምን ተገኝቶ ነው? ጉንፋን ነው ያሳመረኝ። መቼ ምን አባቱ እኔ ነኝ? ጉንፋን ነው ያሳመረው። ዋው እንደዛ ከሆነማ እንዳትዘቀኝ በይ። ጉንፋኑ ተመስገን ነው። ክያየ አውቀሻለሁ። ውሽሞቼ ለመቅማት ነው እንደዚህ እንትን የሆነችው። አረ እኔ አልፈልግም፣ ይበቃኛል። አንዱ ለእኔ በቂ ነው። እኔ ሁለት አስር አልይዝም። እንዴ ውሽማ እኮ እናቴ ለጊዜያዊ ነው እንጂ አይጠቅምሽም። ህጋዊ እኮ ነው። እነዚህ ህጋዊያን እኮ ናቸው። ረጉድ ነው ግን ውሽማ የጠፍቶ ነው። ፍቅርዬ ከአንቺ ጋር ጠፍፎ ትላንትና በቃ የለ። የኔ ቆንጆ የኔ ቆንጆ የሌለ ሀገር ያኮራ ዘዋሪ ነ ስሎ ጊዜ ጠፋ መሰለኝ። ይቅር ይበለኝ በቃ። አንቺም እኮ ዛሬ ነው የተመለሰችው ከአንቺ ጋር በቃ። ለፊት ገና መጣ ተያይዘን የሆነ ቦታ ነበር። ቆይ እስኪ ማለት ነው አስቴ ሰላም ነው ብላለች እህታችን። ላይክ ሼር እናመሰግናለን። ትግስት በይ ብዙ አታውሪ። ፍቅር እኔ ነው ወይስ ፍቅርን ነው? አንቺ ነው እንደመጣው እኮ ዝም ብለሽ። ሁለት ነው ትግዬ ለይልኝ። ፍቅር ክያናት ወይም ፍቅር ናት? እስኪ ለይና ተናገሪ። እኔ ነው አትለኝም ትግ ስጀምር። ፈጽሞ እንደማትለኝ ተስፋ አደርጋለሁ። ዘፈን ስለዘፈንሽ ከዚህ በኋላ እስኪ ትጊ በአንቺ ነው ራስሽን አለች። እኔ ውይ በቃ ዝም ያለ ሳይለንቶኝ ወጥቻለሁ። በቃ እኔ አልቻልኩም። ስጀመር እኮ ወሬ ካወራው ከተወኝ ብዬ ነው እንጂ በጣም እንትን እያልኩ ነው ማለት ነው። ገዳም መጣ ማለት ነው። ልጅቷ ማዕከል አረጉ። አሁንም ራዋ አትቻለሁ። ዛሬ እኮ ቅንቅን አድርጎታል። ለምን እንደሆነ አልገባኝም እንጂ ቅንቅን እያልኩ ጋዳ እየመጣ ጋዳው ቀናል ቅድም ነበር ከዚህ አሁን ፍቅር ስትሰቀል ከሶ ጋር ተያይዘ ወይ ትላንትና ሲጠይቅሽ ነበር ፍቅር አስር ጊዜ በቃ ይታይ እሱ ማለት እሱ ያልጠየቀኝ ማን ይጠይቀኛል ብለሽ ነው ጋዳ አይኔ ዌልካም የት ነው ያለው ከላይ ነው ከታች ነው እየሰራ ነው ግን ስልክ እያየሁት አይደለም ሶሪ የት ነው ያለው? ሰላም ሰላም ሁላችሁ። ራህዋዬ አመሰግናለሁ። አዎ ዋሽቶ ማስታረቅ አሪፍ ነው። ዋሽቶ ማስታረቅ ነው። ዋሽቶ ማስጣላት ነው እንጂ መጥፎ ዋሽቶ ማስታረቅ ብሎ ነው አይደል? አይ አሁን ዋሽታለች። አልጠየቀኝም፣ አልፈለግከኝም። ስጠፋ ጊዜ ደህና አላልኩ ወራጃለ ራሁዬ አስተካከለችው። እኔ ራሴ ያበላሸው አይደል? ይቅርታ ራሁዬ። ወይ ሞሲባ አነ ዳሰብንን ልበኩል ለአሁን ፍዳሬ መዋዕሬ እኔ እኮ በቃ አሁን አንድ ውሽማ ጠፍቷል። በቃ ሄዷል፣ የት እንደሆነ ጠፍቷል። አሁን ሁለተኛ ግቻ አለው አልኩ። ይፈቀዳል ፈለጋ አላችሁ እንደ ዘመዱ
ውሽምነት ይፈቀዳል ወይ? ፍቃድ ሀገር ማስፈቀድ ያው እንደ ተሸካሚ ነው የሚወስነው። እችላለሁ ካለ ሲሞክር እሱ እንግዱን አልሰማ ስለዚህ ትቀበታጠራለች። ሌላ መስሎት እየፈረድን ነው። እንዴት ነው ወንድማችን? ሰላም ነው? ሰላም ነገሮ ማን የገባ ሆን ዋሮ ነው ዋሮ ነች። ምን ደህና ናቸው? እራስሽን ይዘሻ ብዬ ነው። ምን ነው አሞች ነው? እራስሽን ይዘሻ እስካሁን ድረስ እየበላሁ አይሻለሁኝ? እራስሽን እንዳያሽ ነው እና እጅሽ ላይ እጅሽን ከራስሽ አላወረርሽው። በሰላም ነው? ታደርገዋለህ። መድኃኒት የሌለበት በሽታ ይዞኝ አሞኛል። ዶክተር እየፈለኩኝ ነው። ኦኬ በቃ አገናኝሻለሁ ሐኪሞች ጋር ችግር የለውም። ራሱን ከአባቴ ዶክተሩ እዚህ ጋር ነው ያለ። እዚህ አለ አስቱ ክየና ርጅና ልጁን ወደ ላይ ስቀይ ወይ ምስኪን ነ ምን ላድር? አይ እኔ ምን አለና ነው እዚህ ማህል አድርጓት ፍቅር ወይ ገዳ ሰላም ነው? ገዳ ሰላም አልኩት። ሰምተሃል? የለም እንዴ ገዳ የለም? ይሄ ዶክተር አራካ ኤጀንሲ ነው። ምን እንደሚባለው እንደዛ ነው። ኦኬ እላይ ካላችሁት ማን ያል ደምርኩት ልደምራችሁ። እላይ ካላችሁት ሁለት ሰው ምናምን ገዳና ዋሮ መሰለኝ ስማችሁ ንገሩኝና ልደምራችሁ። እስከዛ እናንተ አወሩ። ዋሮ ፍቅር ቅያቱ ብናት ኖ ኖ ዋሮ የሚለው ኦኬ ላይኛው እስከላይ ያለውስ ክያ የሚለውስ ክያ ብቻ የሚለው ክያማ ደምረህ መጣሃል ፍቅር ክያ በፍቅር ደምረህ መጣሃል። ኦኬ ይሄኛውስ ዋሮ የሚለውስ ምትለውስ ዋሮ ደግሞ ፍቅርቱብ ናት። እኔ ላስተዋውቅ በርግሽ ኮሜንት ጻፊ ልደምርሽ ኮሜንት ጋር ጻፊና እደምርሻለሁ። ቆይማ ከፈለጋት ሄዳ ደምራ ትምጣ። ዝም በላት አንተ እናቴ። እሷ ከመደመር በፊት ይጋዊ ነ ንገረኝ። የመደመር ሳይሆንሳ የሌላ እምነ ያታት ከመደመር በፊት ምንድነው ያለችው? ይጋዊ ነ ወይ ወይኔ። አዎ ታርጋለች። ከኔ ጋር ነው ይጋዊ። የራስሽ ይጋዊ ጠይቀኝ እንዴ በህጋዊ ነው አታስብ። እሺ በህገ ወጥ አይደለም ኮንትራት ምናምን አይደለም በቋሚ ነው። እሺ መደመር ህጋዊ ነው የምታስቢ ማለት ፈልጌ ነው። ለህጋዊነት ማስፈርት ከማለ ኦኬ ደምረሃለሁ በዳብል። መስፈርቱ ምንድን ነው? አንቺ የተለየ ነው። አንቺ ትንሽ ስፔሻል ኬዝ ነው። ህጋዊ ደግሞ ምን ምንድን ነው? እስኪ ከዚህ በፊት ሰምቶ ታይቶ አይታወቅ እኮ ከነገርሽኝ፣ ከቻልኩት ሞክረዋለሁ፣ ካልቻልኩት ተዋለሁ። አስቴር ማን ወይ ቅርታ ትዕግስት ኢትዮጵያዊት ደምረሻለሁ። እሺ ደምሬ ብላኝ ነበር፣ እያወራሁ ነው የደምርኩት። የሆነ መዝሙር እንትን ያለበት ቅዳሴ ያለበት ይመስለኛል። እሱ ጋር ደምሬሻለሁ። በሰማ ነው በላፕቶፕ ስለምጠቀም እየወሰኩ ደምረታለሁ። ትዕግስት ኢትዮጵያዊት እስኪ ሞክረው። የኔ ላፕቶፕ ላይ ይወጣል ስሜ። ከወጣ ህጋዊ ነኝ ማለት ነው። ፍቅር ዩቱብ ብለህ እስኪ ሰርች አድርገው። አንቺ ቆይ ፍቅር ዩቱብ የምትይው ስንት ፍቅር አለ መሰለሽ? በእናትሽ እንዴት ፍቅር ዩቱብ እዛ ታገኘዋለህ? የሆነች ሾጣጣ ልጅ። ፕሮፋይልሽ ምንድን ነው? ፕሮፋይልሽ ምንድን ነው? ፕሮፋይሌ ወይኔ ቆይ ሂጃብ ነገር ጥቁር የለበሰች ነች? ኦኬ ፍቅር ቲዩ በአማርኛ ብቻ ነው ወይስ በእንግሊዝኛ ነው? ኖ ኖ ሶምራ ጨብረር ከላያል። ለምን ኮሜንት አጽፊም? ዝጋ ልውሰደው። ኮሜንት ላይ ጻፊው እና ሰርች አድርጌ ወስደዋለሁ እዚኛው ላይ ማለት ነው። ኮሜንት ላይ ጻፊ ዝም ብለሽ። ቆይ አንቺ ፍቅር ቲዩብ ከምትይ ስንት ወይ ትክክለኛው ፍቅር
ወይ ቋሚ ፍቅር ምናምን አትዩም እንዴ? ፍቅር ብዙ አለ በየከረ ያ ይሄ ዝጋ ሆነ ሰርች ሳደርቅ ማለት ነው። ፍቅር ቲዩብ ከአስር በላይ ተመጣለኝ በጣም ብዙ ኦፌላለ ራዋ የጻፈችው ሳይሆን እኔ የጻፈው ራዋ አርፈሽ ቁጭ በይ። ቺ ፕራይቬት ጋር ወይስ ካዘ ኮሜንት ጋር የለም እኮ ፕራይቬት ራዋ እኮ ቁጥር ሁሉ ነው የሰጠችው ለመናገር እንደምቻት ቁጥር ሰጠችው የህጋዊ ፍማይ። ኦኬ ጸግሯ ኦኬ 2000 ምናምን ሰብስክራይብ ያለው ነው ከ2000 በላይ እና እንደዚህ ሀብታም ነሽ እኮ ነው ኮራ ምናምን ያልሽዋ። አይ እዛ ህጋዊ ናቸው ሁላቸው ብዬ ነው ህጋዊ ነው ብዬ ነው። ይገርማል ምን ባጠፋ ነው አቋሜ የተባልኩት ፍረዱኝ የሚል ቪዲዮ ለቀሻል እና እያየሁልሽ ነው ጓደኞቼ እሚላላ ወይስ አለቀሽ? ሰላም ሰላም ወንድሜ ሰምቻለሁ እኮ ሳይለንት ነበርኩና ሰላም ስትለኝ ሰላም እንደነ እሺ እሺ አንተ እሺ ችግር የለም የኮሜንት ፍልሻለሁ። እሺ ፍቅር ቲዩ አንቺም ተመጫለሽ ቢያስባለሁ ካልመጣሽም መብትሽ ነው። እኔ በጻፍኩልና አረ ያገኛል እ አሁን እሷን ስላናገር ከቱኩ ነው እንትናገር ወይ ጉድ ወይ ጉድ ታይም ሀርቲ። ኦኬ ማነው ከእናንተ ውስጥ ፕሌሊስት የሚፈልግ ካለ እዚህ ጋር እንትን ክሬት አድርጉትና ከፍቻላችሁ አድራለሁ የሚፈልግ ካለ። አይ ቅርታ ሴቶች ብቻ የምን ፕሌሊስት ነው የሳትነው አልቀበል። አይ ሞኒ ያለውላችሁ ካለ የእንትን ምንድን ነው ሞኒ የሆነ ሰው እንኳን ያስፈልገው ታላ ነው ሰው ነው። አንም ፍቅር ሞኒ ሆነሻል እንዴ ወይስ 2000 መሰለ ሰብስክራይበርስ ሞኒ ሳትኛ ተቀሪ መሰለ? እኔ ሞኒ ነኝ ሞኒ። አዎ ሞኒ ቪዎች ማሪፍ ናቸው 200 160 166 አያ ጥሩ ተመልካች አለሽ አሪፍ ነው። ግን እንትን ተጠቀሚበት አሁን ፖስት አድርጊ ባዶ ነው እንትን ያረግሽው ያ ታምብሬን የለውም። አዎ ለቪዲዮዎቹ ተምኔልና እንትን ዲስክሪፕሽን መግለጫ ለምሳሌ ይሄ ስለሆነ ነገር መሰሪ ከሆነ ስለዛ ነገር አዎ እዚ ላይቭ ላይ ዲስክሪፕሽን ማንኛውም ነገር ፖስት አዎ ፖስት የምታደርገው ነገር ከስር ላይ ዲስክሪፕሽን ላይ ስለዚህ ነው መሰራው ምናምን ብለ ጽፊና ከዛ ቀድም ያልኳችሁ ታግ ቦታ ለምሳሌ አንቻውን ታግ ያረክሽው እዚህ ጋር ሆን ያየሶ ነው ታግ ምንም ታገልሽ ምን አንቻው ሰርች ባረግሽ የሰራሽውን ስራ አንቺ ማግኘት አልችልም ሌላ ሰው አያገኝሽምና ያ ትክክል ዲስክሪፕሽን ልብ ነው እነሱን ማኔ በፊት ግን ዲስክሪፕሽን አዎ ታግ በተለይ ከሱ ላይ ደግሞ ታግ አለ እሱንም አሁን ለምሳሌ ጋር ዋአሮ ጎል ጀጋኑ የሚለው ላይ ምን ታግ አልጻፍሽም ዲስክሪፕሽኑ ብዙ የለው ምናምን ቪው እንድጨምርልሽ ነው እንደዛ አምጣርጊ አሪፍ ነው። ያልከን አው ታግና ዲስክሪፕሽን አስፈልጊ ነው ፈስ ግን ይደብራለም ማለትስም እንዴት እንደስጠለኝ እና አይ ትንሽ እኮ ተምኔ ለምሳሌ ተምኔ ስታዘጋጂ አፕሊኬሽን አለሽ ነው ሶቶሎ ቶሎ አሁን አብዛኛው ያንቺ ነገር አንቺ ፕሮፋይሎች አሉ ይሄ ችግር የለው ኦኬ ሌላ አሪፍ ናቸው ምንም አይሉም ቀይ ሴቶች ናቸው እንደ ያለ ያሉት ፕሮፋይል ላይ ቀይ ሴቶች ዝጋሉ ወንዶች ዝጋሉ ተምኔል ላይ ኦኬ ለዛ ጸጉር አሰራር ምናም ካላይ ፕሮፋይል አሪፍ ነው ያ አንኤል ነሐውና አመሰግናለሁ እና ኮሜንት አስቀምጥልኝ መልሳለሁ ባይ ችግር የለም። እሺ እሺ ጋዳ አይ አንቺ ፕራይቬት ኮሜንት ላይ ምን እያልሽ ነው? ልጅቷ እያመለጠች ነው ሰምተሃል? አቤት ራው አሎ መቃሳሰር ሆነ እኮ ስራ አጠራው እንዴ
አዎ ተጠራ ጋዳዬ፣ እንዴት ነህ? ሰላም ነህ ወይ? ጋዳ ትርጉሙ ምንድነው? እስኪ ንገረን። ምን አልከኝ? ጋዳ ትርጉሙ ምንድነው? ትርጉም ይኖራል መቼም ብዬ ነው። ትርጉሙ ምንድነው? እስኪ ንገረን ብዬ ነው። ኦኬ። አዎ ትርጉም ፍቅር፣ አንቺ ትናገር ምናልባት ስሜ ያወጣችልህ ስሜ ያወጡ ልኮ ፋዘር እና ማዘር ናቸው እንዴ? ፍቅር ነች እንዴ? ተው እንጂ አንተ። አይ እኔ እንትን ስለሆንኩኝ ማለት ነው። ምክር ቤት አይ እንግዲህ ገዳዬ ቃል አቀባይ ነች እኮ ምን ሆነች? ስለዚህ ሹማታ ለስልጣ ለዛ እኮ ነው አንተ መልሽ ያልከታ አንተ ቃል አቀባይ በቃ መልሽልኝ። ዋናው ትርጉሙ ነው እኛ ፈልገው። እስኪ ተንፈስ። በአንተ የጎደ ነገር ካለ አግዛለሁ ገዳዬ፣ ያለው አጠገብ ነኝ። ያጥንትላች ይላል። በጣም አመሰግናለሁ። ጋዳ ነው ትርጉሙ። ጋዳ ማለት ደግሞ ሀብት ማለት ነው። ይህን ሁሉ ፍቅር የሆነ ሴቶች ስላገኙ ጋዳ ብዬ ሀብት ብዬ ገባሁ። ጋዳ ማለት ሀብት ነው። ሀብት ጋዳ ማለት ነው። ሲነበብ ጋዳ ጋዳ ዳ እንትን ልትደለል እዛ ጋዳ ሀብት ማለት ነው። ኦኬ ቴንክ ዩ። እሺ ሀብታሙ ቴንክ ዩ። የሴቶች ሀብታም ማለት ነው። አይ አይደል ዛሬ አንተን አገኘን። ግን የሴቶች ኦኬ ብቻውን ነበረ ማለት ነው። መሀከል ላይ የሚወራቸው ብቻውን ያው ሀብታም ነው። አዎ እዛ ነው እኮ አሁን ዘሎ መጣ። እሷ ወደ ላይ ስትወጣ ጊዜ አንተን ሰማና ዘሎ አየህ አይደል ቁጭ ብሎ ቆይተው። ኦኬ አይ መቼው አሪፍ ነው አሪፍ ነው። እንዳትቀማ እሺ። ሀብቶችን በጊዜ ሰብሰብ አድርጋቸው። ሀብት የሚጨመር እንጂ የሚያልቅ ሀብት የለኝም። ይጨመራል እንጂ አያልቅም። እሺ ይሁን። እስኪ ስለ ርዕሱ ተወያይ። ምንድን ነበር ግን ጨዋታችሁ ዛሬ? እኮ ብዙ አልሰማችሁም። ስለ ዩቱብ ነው እኮ አንቺ። በቃ ቀየርን እኮ። ምን እናድርግ? ተመለሰ ነው ወደ ስለ ዩቱብ የምትጠይቀው ነገር ካለ ወንድማችን በደንብ እንትን ይልሻል። ስለ ዩቱብ በደንብ ያውቃል። እና በዛ ውስጥ ቪዲዮች እንዴት ነው ታብለን አለ ወይ አለ ወይ? እስቲ ለጋየ ታብለን ምን አልሰማሁሽም። የእኔ ቪዲዮዎቹ በዛው እንዴት ነው ይሄ? ኦኬ ራዋ ነው። አንቺንማ እኮ ገና ክስ ላይ ነኝ እኮ አልጨረስኩም። ክሳችንን ከክስ በኋላ ብናወራ አይሻልም? ኦኬ ረሳሽዋ። ሞኒ ሆነሻል? እንዳንቺ ሞኒ ሆነሻል ወይስ አለሽ? ሆኜ አለው ይመልሳሉ ያልተባለ ቪዲዮዎችሽ ራዋ ሀይል ቲዩብ ፕሮፋይልሽ ያለ ከዛ አብዛኛው አንቺ ነሽ ከላይ ያለሽ ይመስለኛል። እዚህ ጋር ፕሮፋይሎችሽ ላይ ዋናውን መሰለሽ ውስጡ ያለውን ቪዲዮ ይገልጽልኛል ወይ ነው አሁን ከላይ ፖስት ስታደርጊ። ኦኬ ራህዋች ነሽ? ቆይ ቪዲዮሽ ነው አየሽ? እዚህ ጋር አየሁሽ መሰለኝ። መልክሽን በዛው አየሁት። አንቺ ከሆንሽ ማለት ነው ወይስ ሌላ ሰው ነው? ማይ ለካስ የሌላ ነው እንትን ያደረግከው። ተው ይሄው በዚህ ጋር በውሸት ህዝብ ትግራይ ላይ እርዳታ እያሉ ቀልድ የለ ይቁም የሚለው ላይ ቪዲዮ እያወራሽ ነው። አንቺ ነሽ ወይስ ሌላ ሴት ነች? እኔ ነኝ እኮ ታዲያ እስከ ማስረጃ መንገድ ይኸው። እንዲሁም ላይክ አድርግልሻለሁኝ። ኮሜንት ላይ ግን ያው ራዋ ሰላም ነሽ ምናምን ምናምን ብለው የጻፉት። ስለዚህ አሁን መልክሽን ስላየው ለክስ የሚመችኛል ብዬ ነው። ለማስረጃ አገኘሁት እንኳን ያንቺ ቪዲዮ እስኪ
ሊንኮች ዋና ይሄኛው ርዕሳል ታይትሉ አለ። ዲስክሪፕሽን ላይ ምንም ዲስክሪፕሽን የለሽም። እዚህ ጋር ታግ ምንም አላደረክሽም። 50 ሺህ ምናምን ከዛ በላይ ነው ቪው ያለሽ እና 1900 ምናምን ሰብስክራይበር አለ። አሁን ይሄኛው ለምሳሌ አሁን ይሄን እኔ በህይወት የሚጠላው ሸትና አስመሳይነት እናንተስ ብለሽ በአማርኛም በእንግሊዝኛም ወይም ዲስክሪፕሽን ላይ ጽፈሽው ማለት በማንኛውም ጽፈሽው ዲስክሪፕሽን ላይ አድርገሽ ልክ ታግ ሲጨምርበት ሰርች አድርጎ ይመጣልሻል። ለምሳሌ ፎልስ እና ትሩ ምናምን ምናምን ብለሽ በእንግሊዝኛ ታደርጊዋለሽ ዲስክሪፕሽን እና ታግሽ ላይ ማለት ነው። ሰርች ስታደርጊ ማንኛውም ሰው ቶሎ ያገኝሻል አንቺን ማለት ነው። ለምሳሌ አሁን ይሄ ስለ ትግራይ አሁን ይዝጋ ያወራሽውን ታግ ቢኖረው ማለት ነው በብዙ ሺህ የሚቆጠር ሰው ያየው ነበር። ምክንያቱም ያሁን የወቅታዊ እንትን አይደለ አሁን ማድረግ ይችላል አሁንም ይችላል። አዎ እዛ ለተጅና ያንን ልክ ታግ እንዴት እንደሚደረግ ወይ ቪዲዮ ሰራለሁ አንድ ቀን። እሱን ካየሽ በኋላ ታግ ከሰርት አድርገሽ ዲስክሪፕሽን ጽፈያለሽ እንትንም አለሽ ደግሞ እዚህ ጋር ለምሳሌ አንቺ ምን ላል መሰለሽ ኮሜንቱን ላሳይሽ እንትን ያንቺን ቪዲዮ ማለት ነው። አሁን ይሄ ናይት ትግራይ ብቻ ስለ ሰላም ሰልፍ ምናምን ጻፈው ትግራይ ምናምን የሚለው ላይ ታግሽ የለም ይላል። ዲስክሪፕሽን ቱ ሾርት ነው ካርድ ኢንዲስክሪን ኤክስ ኤክስ አርጎብሻል ተምኔልሽ ደካማ ነው ይላል። ወዲ ፌስቡክ ሼር አደረግሽው ኮሜንት ደግሞ ሰዎች ይጻፉልሻል አይደለ ከስር እነሱ ደግሞ ፒን ኮሜንት አለ ፒን አሁን ፒን ይደረግ የለ አዲሱ ክራይቴሪያ ልክ የሆነ ሰው ኮሜንት ሲሰጥሽ ያቺን ፒን ታረጋታለሽ አንድ ሰው መርጠሽ አሪፋው ማለት ነው። እሱን አላደረግሽም እነዚህ ታማይ ቪዲዮዎች የመተሳቀዎች ጫም ይጨምራል እዚህ ጋር እኔ ማለት በሌላ የሆነ እንትን አለኝ እዚህ ጋር ማን መሰለኝ ቪዲአይኪው ይላል። ቪዲአይኪው ማለት ቪዲዮ ስትለቂ ምን ያክል ነው ሰው የሚያልኝ ምለው ያስቀምጥልኛል እኔ ጋር እናንተ ጋር ሳያችሁ እና ይሄ ነው የሚያሳየው እናንተ ታይቱ ምን ግን ያንቺ ቪዲዮዎች ለምሳሌ ምንም እንደጎደለ ማስተካከል ይችላል። በዛው ኮሜንት ላይ ሶሲ ነው ሶሲ አክሱም የሚለው በዛው ልደምራት አጋጣሚ ስለላገኘው ብዬ ነው። አዎ ሶሲ አክሱም አይደለም ነው እሱ የትርፍ አካውንት ነው። ሶሲ ኦኬ ሶሲ ዩቲዩብ የሚላል ወይስ ሶሲ ዩቲዩብ ነው አይደል? ሶሲ ዩቲዩብ በቃ ስትኖር ጽፍልኛለሽ ደምራት ነበረ ስለለች ችግር የለም። እነዚህ ናቸው ያንቺ ጋር ኮሜንት ያሉት ሁሉ ቪዲዮዎች ስለተማሐሰ ናቸው። አሁን እዚህ ጋር ቆይ ለምሳሌ የኤርትራ ወታደሮች ትግራይን አልገባም ብሎ መዋሸት አይቻልም የሚለው ላይ የቆየ ነው እዚህ ጋር። እስኪ አሁን ለምሳሌ እዚህ ጋር ይሄ ልጅ ምንም እውነት ሁሉ ጊዜ እውነት ናት ይሄ ዲስክሪፕሽንሽ ነው። ከዛ አሁን ልክ እንደ ቅድሙ ታግ ሾርት ነው ዲስክሪፕሽንሽ አጭር ነው ይላል። ካርድና ኢንዲስክሪን ማለት ይሄልሽ ኢንዲስክሪን ለምሳሌ የሚባለው መሰለሽ ቪዲዮ ለቀሽ አንቺ ልክ ያንቺ ቪዲዮ ሲያልቅ የሚቀጥለው ያንቺ ቪዲዮ እንዳይመጣልሽ አሁን ዩቲዩብ ገብተሽ የሆነ ሙዚቃ ወይ መዝሙር ወይ ምናምን በሰሚ ልክ ያን እየሰማሽ ያለ የሚቀጥለው ያንቺን ቪዲዮ ሌላ ሰው እንዳይልሽ ከፈለግሽ ኢንዲስክሪን ይባላል ለሚጨመርበት ካርድ የሚባለው አሉ እነዚህ እና እነሱ ሷል ስታከሩ ሌላ ቀሰርቼ ሳያቸዋለሁ። ኦኬ ቴሌግራም እንትን ኮሜንት ላይ እንትን የቴሌግራም እንትን ጻፍልኝ ተወልኝና እንትን ይልሃለሁ ሃይ ይልሃለሁ በዛ ትልክልኛል። በነገራችን ላይ ይሄን ሰሞኑን ገና ይሄ ገና ሳምንት አይ ቲንክ ሁለት ሳምንት ቢሆን ነው ዩቲዩብ ከከፈኩኝ ይሄኛውን አዲሱን ቪዲዮ ሰራላችኋለሁ። ከዚህ ጋር ቴሌግራም ቀድም አስቀምጨዋለሁ ይመስለኛል። እስኪ እዚህ ጋር ከስርም የውዝ ኮሜንት ላይ ማን ነው ከስር ሳይሆን እዚህ ፊት ለፊት ላይ ጽፌዋለሁ እንትሉላይ ኮሜንትስ ላይ ላስቀምጥልሽ ቆይ እስኪ ካይሹ አዎ ይሄ ብሪ እንትን ላይ አስቀምጥልኝ በዚህ በውስጥ ፕራይቬት ላይ አንቺ ቪዲዮ ኮሜንትስ ላይ እዘኛው ጋር በላፕቶፕ ነው ጽፈ የሞባይሉን ያወራውበት ኮሜንትስ ላይ ላስቀምጥ ኮሜንቱ ላይ አስቀምጨው የትራንት ነው ያወራሽው እኔ በህይወት የምጠላ ውሸትና ምናምን ገለበለ የሚለው እሺ ኮሜንት አንብብላችሁና ሌላም ሰው ካለ ቼክ አድርጌ ነግራችኋለሁ ዩቲዩባችሁን እናንተ ነው የጎደለው ምናምን ስከዛ ኮሜንት ኪያ ወይም ወአረ ወይም ራዋን ብብላችሁ ካለ አዲስ ነገር ከጻፉ ባለቤቷ ከስር እየጻፈች ነው ችግር የለም እየተቀበለች ነው ግን በጣም ነው ማመሰግነው በእውነት ይሄንን እንደዚህ አይነት እንትን
እንደዚህ አይነት ቅን ሰው ነው የምንማረው እና እናመሰግናለን ወንድማችን ማለት ነው። እናመሰግናለን ወንድማችን። እኔ ምንም አልሰማውም ምንም አልተባልኩም። ስለዚህ ያው አመስግኑ። የት ሄደሽ ነበር? እና እኔ ብን ብን እያለብኝ ባካችሁ፣ ምንም እየሰማ አይደለም። ኦኬ በቃ ወይኔ፣ እየተወሰደኝ ጉድ ጉድ ጉድ። ኧረ በስመ አብ። ኦኬ ኮሜንት ሶል ቲዩብ ደምሩኝ አትርሱ እያለ ነው። ሶል የእናንተ ግሩፕ ከሆነ አላውቅም። አይ ቲንክ እኔ እስኪ ልደምረው። ኦኬ እየደመርኩት ነው። ቪዲዮዎች ሌላ እስኪ ምንድን ነው ለሞናሊዛ ድምፅ ያልሆነላት ምክንያት ይላል። ለሱ መሆን ያልሆነም ለሱ አጫወትለት ጥሩ ነው ማለት ፕሌይሊስት ፕሌይሊስት በአንድ ሰብስብና የባለስልጣናትን ፎቶ እንዳለ ፕሮፋይል ያደረገውና ይህ ሰው እየከበድ ያለ ልተወው ነው አይመደመሩ ፕሮፋይሉ ማለት ተምኔሉ የባለስልጣናት ነው። ከንቲባዎቹ ሁላ ፕሬዚዳንቶቹ ሁላ አሉ። እሱ ጋር እንኳ አልደምረውም። ለምን መጣ ነው እንዳያባሩ ደምረው ደምር ያለ ኮሜንት ጽፌልሃለሁ። እሺ እነ አዳነች አበቤ እነ ምናምን እነ ፕሬዚዳንት ምናምን አሉ ፕሮፋይል ላይ እነ ማነች የምትመደው ነበር ስማ፣ ሁሉ የሰላም ሚኒስትሯ ተምን ያደረገበት። ኦኬ እየሰማኝ ከሆነ ደምር ያለው። እሺ ስለዚህ የእንትን ግሩፕ አላችሁ እንደ ፕሌሊስት ማለት ለሰዓት መልሱላት። እኔ መቼም ሰው ቤት ስለገባሁኝ መልሱላት። ለአንተ እኮ የምጠየቁ እነሱማ ሞኒ ናቸው። እኔ ለእኔ ስጀመር ፕሌሊስት ግሩፕ መግባት አልፈልግም ብቻዬን ቶሎ ቶሎ ስለምጨርስ ብዬ ያደክማል እና ብዙ ሰው ታማኝ ስለማይሆን የሚፈልግ ሰው አጫውትለታለሁ እኔ ከፍቼ እንጂ ቶሎ እኔ አሁን ቪዲዮ ከለቀኩኝ ይህን ሰሞን አረዘም ትንሽ ከፍ ከፍ ያለ ማለት ረጃጅም ቪዲዮ ፖስት አረግና እሱን አሁን ራሱ እያወራኋቸው እያጫወቅኩ ነው እያወራኋቸው ራሱ እያጫወቅኩ ነው። እና ፕሌሊስት ግሩፕ የለኝ። መደማመሪያ ግሩፕ ካላችሁ ግን አስገቡኝና መደማመሪያ ሌላ ካለ ማለት ነው ግሩፕ ስ ትርፍ አካውንት አንድ አስር አለኝ ይመስለኛል። ለጊዜው አምስት ነው ያለኝ። ኦኬ አይ የሆነ ግሩፕ አለ ስምንት አካውንት ነው የሚያስፈልገው። አይ ቲንክ ትኖራለህ ብዬ ተስፋ አደርጋለሁ። ብዙ ሰው ነው ያለው። እስኪ አስገቡኝ ግሩፕ ላይ አዳርጉኝ እና በአስር አለኝ አስር አካውንት ከዛም በላይ አለኝ። ችግር የለም። ሰውል ደምር ያለው እሺ። ድንግል ነህ ብላለች። አይ ቲንክ ራህዋ ነው ያለችው ማለት ድንግል ነህ አለች። እንግዲህ ማቻ ካርገውሽ ነው አላውቅም። እንግዲህ እሱ ራህዋ ናት ያለችው። አልገባትም። እንግዲህ ተጫወት። ራህዋ አይደለችም። ለምን ትዋሻላችሁ? እንጃ ማን አንቺ ዋራሽ እንዴ? ዋሮ ጭንቅ ኖ ኖ። አዎ እሷ ናት፣ እሷ ናት ጭንቅላቷን የያዘችው ማለት ነው። ኦኬ እሺ። እንዴት አውቃ ድንግል ነው እንዳለች አላውቅም፣ ግን ያው እሷ ነው ጠይቃት። ለማንኛውም እሱን እግዚአብሔር አውቀው። እንግዲህ ቼክ ታርግ። ኦኬ ሶል አመሰግናለሁ። ጣጣ የለውም። ሌሎቹም ካሉ መደማመር ይቻላል፣ አታስቡ። እና ድንግልነት እንደ ማስመስክር እሺ። በዙ ቀጥልበት። እሺ በቃ በርቱ። እስኪ ማውራት አልቻልኩኝም፣ ከታች ልሁን። ወይኔ እናቴ፣ እስኪ የጉንፋን መድኃኒት ነገሩኝ። የጉንፋን መድኃኒት ሶል ነግርሻል፣ ነግርሻል ብሏል። ሶል ረሶ ይነግረኝ ፈለጋ ኢትዮጵያ። ያው ተመልሻለሁ። በጣም አመሰግናለሁ ሁላችሁም ማለት ነው። እግዚአብሔር አክብርልኝ። እውነት በጣም አልተመቸኝም ማለት ከዚህ ሴትዮዋ ዛይ ነው በስራ ማለት ነው።
እውነት ከልብ አድርጌ ነው ማመሰግነ ፍለጋ ኢትዮፕ ሁላችሁ ማለት ነው፣ ከታችም ከላይም ያላችሁ ሁላችሁ ማመሰግናለሁ። እና ግን አሁን የሚገባ ማለት ነው ማን ነው የሚገባ? የምትገቡት ነገር በጣም ይቅርታ ሰዓታችሁ ወስጃለሁ። ወረተኛ ሆንሽ እኮ የባሌት በጣም ይቅርታ። ስለዚህ ብቻ ነው እንዴት አየሽ እዚህ ላይ እዚህ ተጋግረን አላለችም አላለችም ባች ሁሉንም ነው ያለችው። ተይ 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 እኔ አዲስ ስለ ይኸውልሽ፣ በእኛ ሀገር ባህል እኮ አዲስ ሰው ይኸውልሽ፣ ስሚ፣ በእኛ ሀገር ባህል እኮ አዲስ ሰው ሲመጣ ቅድሚያ እንኳን መጣ ይባላል። ለዛ ብላ ነው እንጂ እናንተ ናችሁ ደንበኞቿ። ለዛ ይሆናል ብለን ነው። አይ ልጆቹ አላወቃቸውም። አንተ አይ አይደል፣ አዲስ ሰው ሲመጣ እኮ ለምሳሌ ነባር ከነበረው ሰው አዲስ ሰው ሲመጣ እንኳን ደህና መጣ ምናምን ይባላል። ያርግልን እንደዛ ከሆነ እኔም ደስተኛ ነኝ። ያርግልን ግን ሌላ ገለገለ ነገራት ግን እኔ እንጃ። ግን ካለማ ነገር አለ እኮ ግን ከጨመርሽበት ነገር ፈረስ ተበላሽ። እንግዲህ ያልከው ነገር ስላለመንኩበት እኮ ነው። ጋዳ ሾሺ ዩቲዩብ ወረዱ ልተኛ ነው ብላለች። ኦኬ ይሄ ወንድ ትክክለኛ ዩቲዩብ የሾሺ አክሱም የሚለው ኒኮል ደምራት ብዬ አውስ ነው ደምራ ደናውን ዋለች ኮልተኛ ነው ወረዱ አለች። ማነው ተረኛው አሁን? ቀጣይ እናንተ ይዛ ሄዱ ለማስል ይሄ ደምራት አለው እዚህ ጋር አገኘው ቲቲዋን ጸጉራ ምናምን ፎ አርጋ ምናምን እዚህ ጋር ፕሮፋይል ላይ እንትን ብላለች። እንግዲህ የእሷ ይሁን የማነው እናጣረዋለን። ጸጉሯን የእሷ ይመስላል ሲያይብት ሶሲ ነው ሶሺ ደመረሻለሁ። እሺ ሶሺ እንደ ሁላችሁም ወጣችሁ እንደ በቃ ነው። ከወጣችሁ ማለት ወጣ ነው። ሊንክ ሳይሆን በስም የፈልገሽ ደንበረኝ። እሺ ሊንክ ታለች ሊንክ አ በቃ ደህና ሆኖ ሁላችሁም ሄዳችኋል መሰለኝ። እኔም ልሂድ ከወጣችሁ አለን የት እንሄዳለን ብለን እራት ለመብላት ምናምን ስለ ሀሳብ ስለ ሁሉም ነገር ከልብ ነው የምናመሰግነው። እንግዲህ አፍስዬ የለችም መሰለኝ። ከሀሳብ ውጭ ምን አሰጦሻል እንዴ? ስለ ሁሉ ነገር ከዚህ በላይ ምን አለ ብለን ነው ጋር ለየተው ግንተ አዎ ስለ ሀሳብ ማመስገን እኔ ማመስገን። አንተማ ዝም ብለሃል እኮ ዝም አይነግርህም። አይዞህ አይዞህ አትበሳጭ። ከዚህ በኋላ ስለመረበጣ አትመርድሽ አልወስድብህም። ዛሬ ትንሽ በስጥት ብላል መሰለኝ። ለዛ ነው ቅራይ በለ በቃ። ቅር ካለህም እንግዲህ ቅራሪ ጠጣ። አዎ ፍረዘር ውስጥ ካለም አውጥተ መጠጣ ይገዳይ። እኔ ደግሞ ቅርታ ስትጠይቀኝ ከልብ መስሎኝ ለዛ ነውን። ደህና ነው መልካም ወዴት ወዴት ሊቭ ትገባለህ እንዴ? ሊቭ ገብቼ አላውቅም። አይ ቲንክ ይጠርስ ማነው ተረኛ ተረኛ ምናምን ስትሉ ስለሰማኋችሁ ከወጣችሁ ብዬ ነው። የምን ተራ የላይቭ ብላቃለሁ ላይቭ ምናምን ሰዓት ስለሆነ ነው። ያኔ ሰዓታችን ምናምን ለመጠበቅ ነው እንጂ ተራ አይደለም። ኦኬ አይ በግሩፕ ፕሌንት ላይቭ ላይ የገባችሁ መስሎኝ ነው። የለንም ዝም ብለን ትብብር በጓደኝነት እናጠና። በቃ ገዳ አውራሽ ከዚህ በኋላ አላወራበትም። ትንሽ ተቀይሟል። አንተ ቆይ ግን ስልፍ አትባልም? አሁን አራት አምስት የተማከሉ ነህ። ሁሉንም አትንከቢ ማለት ትንሽ ምናምን አረተው። ያ እነሱ ችግራቸው ምን መሰለህ፣ አንድ ከወሰድክ ሁሉም ነው የሚሄዱት። ለዛ ነው እንዴ ሁሉም አንድ ናቸው እንዴ? በአንድ ላይ የሚሄዱት ቆይ እነሱ ጠብቃቸው። ይህማ የዘመኑ ፖለቲካ ረካው እኮ። እንደዛ ከሆነማ አንዱ ሲያጠፋ ሁሉ የሚሰደብበት ሀገር ላይ እንደዛ አደረካቸው እነሱ ነው። እሺ ደግሞ ልታመሰግንህ መጣለት። በዛ ደግሞ አንተ ጠበቃ አድርግትና ቀጥልበት። እሺ አትሽነት። አይ ምንም አልነካም እኔ
ተቆጣ እኮ አኮረፍክ ምናምን ሁሉንም ያንተ ናቸው እሺ እኔ በጣም ነው በጣም ከልብ ነው ማመሰግነው አዎ እንዴ መልካቸው እራሱ ያየው ተፈስጀ በቃ ላይያቸው እሺ ማንንም ማላየው ሰላም ሰላም ብያቸዋለሁ ምን ነው አሲር ልጅ ሁለት ጊዜ ሳትቀበለኝ ቀረች በስማ እኔ በጣም ተናድጃለሁ እውነት ለመናገር ለምን ዋዚ እትንስ እዚ ኤፍቢሲ እንዳጽዮ ምን ምን ከምዛጽየን እንደሃን ተገረ ዋ ታኾኑ ገሪ ምን እና ይደብረጽ እዚ ፕሮፋይል ገረ ተማ ተበለጠ ማማ ተፈጽመ ደብየ ይገርማል በጣም ለውነት ኮራ እና እንዴት ናችሁ ታዲያ ናደጅ ታዳ የኔ ልስጥሽ አረ አልፈልግም ገረመኝ ግን በስማ ምን ምን አይነት ምን ለምን እንደሆነ አላቀም ሰበቃ ቁጥሩ ሰው የለም ሁሉም ክፉ ሆነ በቃ አይፈልግም በክፋት በውሸት ላይ ሁሉም እየተራመደ ነው ያለው እነት በጣም ማለት ነው ሳያቸው በጥሩ ነገር አይሮጡም ለክፋት ግን በጣም ሰዎች ሲሮጡ ግን በጣም ይያዘንኩኝ ነው እነት በመፈጠር በጣም ይያዘንኩኝ ነው አሁንም አራሱ መጀመሪያ ላይ ዝም አሉና አሁን ይቆራሽ ነው በውሸት ላይ በውሸት ላይ ደግሞ እየወጡ ነው በጣም ያሳዝናል ለውሸት በቃ ሰው ይሮጣል ለእውነት ግን አይሮጥም ለምን ምንድነው ሶሽስ ዳያሽ ግን ምን ተፈጠረው እንደዚህ ቀውጥ ያረሽው ከበደው አላቀም ለምን እንደሆነ አላቀም ይሄ አሁን ያለንበት ጊዜ ውሸት ላይ በጣም ነግሳለች እውነት ግን የለችም ለምን እውነት ለመናገር በጣም አዝናለሁኝ አንቺ ለነገሮች አድስተኛለሽ እንዴ ውሸት ከጠፋች እኮ ዛሬ እኮ አይደለም ድሮ ቆይ ቆላውሽ እንዴ አይደለም አዎ ግን ለምን ሰዎች እራሳቸው እኮ እንደዛ ብሎ የሚያወሩ እኮ ነው አትዋሹ እውነት ምናምን አድርጉ የሚሉ ሰዎች እኮ ናቸው ብታይ ምንም ትክክለኛ መረጃ ሳይሆን ምንም እንላቸው ለኛ እንደዛ ይላሉ ግን እነሱ ግን ይሄንን ትክክለኛ ያልሆነ መረጃ ላይ ይዘው ይወጣሉ ሚዲያ ላይ ለምን አንቺ አንድ ሚዲያ ትክክለኛ ግን አይደለሽ አንቺ አንድ ሚዲያ ትጀመር እኮ ልሽ ዩቲዩብ ላይ አንቺ ለምሳሌ ትክክለኛ ነገር ወጥቶስ አንድ ሰው ከዚህ አታገኝም የኔ ታቂም እንደሄን እኮ ነው አንድ ሰው ቪው እንኳን አታገኝም እንኳን ነው ስቆርቶ ቆንጆ ቪዲዮ ሰርተሽ ለምሳሌ ያ ሌላ እንኳን ተሁ ከላይ ፕሮፋይል ሌላ ከሆነ ሁሉ ሰው ይገብ ምንድነው ይብለ ይገባል ግን እውነት ከጻፍሽና ከእንትን ካረክሽ ግን ማንም ሳይመጣ ይሄኮ የዘመኑ እንትን ነው አይተሽ ከሆነ ቪዲዮዎች ሁሉ አሁን ሲሰሩ ወይም ደሞ ላይቭ ሲገቡ ሲወያዩ አስደንጋጭ ዜና አስገራሚ ዜና ያልተሰማ ዜና ሰው እንዲያረጋው ዜና አይደለም የሚነገረው እና ያ ውሸት ነው አሁን እየበዛ ያለው ለዛ ስለዚህ እኔ ለምጄዋለሁ አንቺ ስላልመርሽ ሊሆን ይችላል በያስባለሁ አዎ ልክ ነህ ግን ላንተ የሚጎዳ ነገር ከሆነ ግን ነው እንጂ ንሱ አዎ አቃለሁኝ ሁላችንም ቢሆን ለሁሉም ሰው ለቢዝነሱ ነው እንጂ ለሌላው አይደለም ይሰራ ይሄን ነገር አቃለሁኝ እውነት ለመናገር ግን ያን ያንተ ጉዳይ ከሆነ ግን በጣም ያማሃል ለዛ ነው ኮፕታል ያንተ ጉዳይ ከሆነ ያንተ ጉዳይ ዝም ብሎ በብሸት ላይ ሲራመድ ስታየው አንተ ባለቤቱ ስትሆን ደግሞ ትንሽ ቅር የሚልህ ነገር አለ ኮፕታል ለምንድነው ግን ብለክ ራስህን ላይ በሰዎች ላይ ያለ ካመለካከትም ቢሆን ውስጥህን እንደ ጥላቻ ነገር አለ አይደል እንደዛ ነገር ነው የሚመስለኝ እኔ በራሴ ማለት ነውና እነስ በጣም ያሳዝናል እኔ በጣም አዝናለሁ ምን ለመናገር ማለት ነው በሰዎች ላይ የሚያድርጉት የውሸት አጀንዳ በጣም አዝናለሁ ምክንያቱ የኔ ከሆነ ማለት ነው ለኔ የሚመለከተኝ ነገር ከሆነ ያናደኛል አዎ ግን መስረሽ መልመድ እኮ ነው አሁን እስኪ ሚዲያ ከፍተሽ ሁሉም ሚዲያ ውሸት እኮ ነው የሚያወራው ከስንት አንድ ጥሩ የምታገኝ ሁሉም እኮ ነው ባንድ ወኩል ሳይሆን በብዙ ጎን ለምሳሌ ልንገርሽ አንዳንድ ቪዲዮ ሳይሆን እርስ በርስ የሚጋጭ ነገሮች አሉ አሁን ሰው ሲያወራ እርስ በርስ የሚጋጭ ማለት ሁለት ሰዎች አንድ ቀን አብረው ዩቲዩብ ላይ ቀርበው ያወሩት ወሬ ወይም ዲስከሽን ያረጉትን የሚከተለው ቀን ላይ ሁሉም በራሳቸው ደግሞ የተለያየ ወሬ ያወራሉ ከዛ ነው ግራ ይገባኝና አንዱን ከተለውና ይሄ ልጅ እኮ አሪፍ ነው ያወራ ነው ጥሩ ነው ምናምን ብዬ እየሰማሁት ከዛ የሚከተለው ቀን ምን ይሆናል ያኛው ወሬ እርስ በርስ ይጋጭብኛልና በቃ ከዚህ በኋላ ሁለቱንም ያ ሁለቱንም ሳልከተላቸውምና አጠፋዋለሁኝ አነሳለሁና
ሁለት ሰዎች አንድ ቀን ያወሩት ወሬ የሚቀጥለው ቀን ያደረጉት እርስ በርስ ይገጩበታል። እዛ ስክጅ ደግሞ እንደዛ ሁሉም ጋር ማለት ነው። ሁሉም መታየት ይፈልጋል፣ መደነቅ ይፈልጋል፣ ብዙ ሰው እንዳየው። ቢዝነስ ነው አብዛኛው። ዩቲዩብ እኮ ካይ እንኳን ቢዝነስ እንኳን ዩቲዩብ ቀርቶ ሚዲያዎች ራሱ እንኳን አሁን እኛ ሀገር የምናያቸው ሚዲያዎች ራሱ እኮ ማን ውሸት እውነት የሚናገረው ውሸት ነው ሁሉም የሚያወሩት፣ እና ለቢዝነስ ነው አብዛኛው የሚሮጠው። አሁን እውነት የሚናገረውን ማንም ዞር ብሎም አያየውም አይጠይቀውም። እና መልመድ ነው። አዳፕት ካላደረግሽው ከተያደርሽ ምናምን ግን ከባድ ነው። አላችሁ ደችዬ? እኔ ያለው ምነው ሁላችን በሳይለንት በስማን፣ በጣም ያስፈራል። አለን በጣም ይቅርታ፣ አጋጣሚ በር ተኳኩቶ ሂጄ ነበረ ወንድሜ፣ በጣም ይቅርታ። ሌሎች ስለሰሙ ችግር የለም፣ አትበሳጭ። ያለፈው አልፏል። እንትና ለምን ፈልግ ያ ልክ ብልሃል፣ ግን ከዛ ነገር ራቂ ትንሽ ጊዜ ትርፍ ጨጓራ ካለሽ መናገር ትችያለሽ። እሺ ትርፍ ካለሽ ግን አትችይም። አንዳንድ ጨርሰሽ ቁጭ ነው የምትይው። የምሬን ነው። ኦኬ ለማን ነው ባን ነው ሀቆይማ አንድ ስፖንሰር ያደረገች ሰው አለ። ሀገር ቲዩብ 20 አይ ቲንክ የምን ሀገር ብር እንደሆነ ወይ ሳንቲ አላቅም፣ ብቻ ልኳል። ላስቱን የላከው እንግዲህ ቴንክ ዩ ብለናል። ጊፍት ሰጥቷል እዚህ ጋ ሀገር ቲዩብ የሚል ወንዶ በቃ ሰብስክራይብ። ይሄማ ዶላር ካለው ሰብስክራይብ ላድርገው። በቃ ይሄማ ሀገር ቲዩብ ነው። በቃ ይሄማ እንደዚህ የሚል ከሆነ እኔ ላድርግ። መቼም ሰው ለብራ የሚወጣው ዩቲዩብ ላይ ሰው ያባለ እርስ በርስ በቃ በቃ ያው በቃ እስኪ ሰብስክራይብ አደረኩት። ይሄንማ ድብርት ከምን ይመጣል የሚል ቪዲዮ ለቆ ነበረ እንግዲህ ከምን እንደሚመጣ በኋላ ሰማለታለሁ። በስመ አብ ትገርማለህ። እንግዲህ የለችም እሷ በሳይለንት ነው። ቆይ አንዴ እኔ ላንተ ነበረው አ ሲገባላት ታያለች ይመስለኛል። ቴንክ ዩ አንድ ላይ እናመሰግናለን። አገርት ቆም ስትቆረ ሰባት አክብሩም እናንተ ቆም ስት አንድ ላይ እናመሰግነዋለን። እንዴ እኔ ቆሜ እኮ ነው ሰብስክራይብ ያደረኩት ታውቃለህ? ቆሜ ማለት ነው ቆሜ ሰብስክራይብ አደረኩት። ቶሎ እጅ ማለት ቆሜ እንዴ ካልተባለ እኮ እንትን ዶላር አይገኝም። ፍቅር ካየ እሱ ያው ስራ ላይ ሳይለንት ናት። እግዚአብሔር ይስጥልን ወንድማችን። በሆነ አሁን የላከውን እኮ በብዙ ቪዲዮ እኮ አያገኝም፣ አታገኘው ማስቶ አሁን ይሄን የላከውን ብር በብዙ ቪዲዮ አታገኘውና እዛ ነው። ቴንክ ዩ ብለናል። ከልብ እናመሰግናለን። በእውነት እግዚአብሔር እግዚአብሔር ያክብርልን። ቁጭ በል ብሏል። የቆማችሁ ቁጭ በሉ። ልታመሰግኑ የቆማችሁ ቁጭ በሉ ብሏል። ቁጭ ብለናል። ቁጭ ብለናል። እሺ እሺ፣ በቃ ካላችሁ በቃ ቁጭ ብለናል። እና በወጣ ምንድነው ይተካ ነው የሚባለው። በጣም እናመሰግናለን እናንተም እና በጣም እናመሰግናለን። እሺ፣ በጣም አመሰግናለሁ። በጣም ይቅርታ፣ ስራ ላይ ነበርኩኝ። ሀገርዬ እውነት በወጣበት ይተካ ብያለሁ። እግዚአብሔር አክብርልኝ። እውነት እኔ እንጃ ቃላት ያጥረኛል። እውነት ለመናገር ያው ብዙ ቤት ነው የማየው። ሀገርዬ እውነት ለሁሉም እጁ ይዘረጋል ማለት ነው። ሁላችሁም ሀገርዬን አመስግኑልኝ ማለት ነው። ከቅርታ ጋር ከላይም ከታችም ያላችሁ በጣም ከልብ አድርጌ ነው ማመሰግን። ሀገርዬ እግዚአብሔር አክብርልኝ። እውነት እኔ ቃላት ያጥረኛል ማለት ነው። በጣም ነው ማመሰግን። ግን አስቶ ብቻሽን እኮ መብላት የለም፣ ቀልድ የለም። እኛ እንዲህ እየለፈለፍን ሀያዋንማ ታካፍልናለች። ብቻሽን አባያትም ግን እንዳታልቅሽ ብዬሻለሁ። እንዴ ቆይ እንጂ ምን ነው ሁላችሁም ተንጫጫችሁ እኮ ማንን እንሰጠዋለን ማን እንሰጠዋለን የምልና እኔም መጠየቅ አለብህም። ዝም ብለህ እኮ አባወራ እንዳትረሳ ለማለት ነው። ምስጋና አያስፈልግም መቶቼ ፕሊስ ብሏል ማለት ነው። ያ
ያው አሴርማ በቃ ስራ ላይ ሼባዋ ነው መሰለኝ በጣም እና በወጣ ይተካል ከሀገሬ ብለናል፣ ሰላም ብለናል። ለሁላችሁም እታች ያላችሁ ደግሞ ሰላም ተጫወቱ፣ ሰላም ተጫወቱ። ስለ በኋላ እንጣና እውነት በጣም እንትን ብያለሁ፣ እውነት ለመናገር አላውቅም። እና ውሃ ይዤ ልምጣ? ይበርድልኝ። አትናደጅ፣ ራስን ጠብቂ። አይደለም ለምን እንደንት እንዳደረጉብኝ እኮ አላቀብን። ቆይ ቆይ፣ አንቺ ችግሩ ለመታ አትነግሪንም ማለት ሳትነግሪን እኮ ነው ር ይልሽው ለነገርሽን አልተካፈለሽ። ምን ታድርገዋለህ? ምንም ችግር የለውም ኖርማል እኮ ነው። ግን በቃ ለምን እንደሆነ ሰዎች ግራ ይገባኛል። እና ምንም ችግር የለውም እኮ ይከፈታል፣ ሌላ ኤፍቢ ነው የሚከፈተው። ግን እዛ ላይ ያለ ብታይ በጣም ብዙ እንትን ሰዎች አሉበት። ገብታል? ምንድና ቆያለኝ። ያወራሽው እኮ በትግርኛ ስለነበር ማንም አልሰማሽ። ምን ነገር ብቻ ነው የሰማንሽ። አይ በቃ አይ፣ እንደዛ ከሆነ እኛ እንትን ላይ ምንም መፍትሄ የለውም እኮ መፍትሄ ስለሌለው ስለዚህ መፍትሄ ከሌለው አይኮነ ክብለ ክሲ በአርስና ናይ በአርስና ስለዝኮነ ግን ክብለ ክሲ የናደድ ብጣዕሚ ኣፀሙኒ ያ እሱ ክኾን ደነዎ እዩ በስ ግን ብኩሉ ስለድና ጡጭበት እሺ፣ ለቅሻል ችግር የለም ንደቱ ምናምን ተይሻል ችግር የለውም። ጡጭበት በደንብ አድርገሽ ውሃ ጠጪ፣ ከህክምና አንጻር ውሃ ጠጪ፣ ከዩቲዩብ አንጻር ደግሞ ምን እንበልሽ እንግዲህ ሌላ ምንም አንልም። ራሱ እኮ እንደዚህ አርዕስቷ ራሱ እኮ ከዚህ ምሄድ ነው አይደል? ምንድን ነው የሚለው አርዕስቷ ላይ ምንድን ነው የሚለው? የአሌና ሁላችሁም ዝም ስትል በአንዴ ቆይ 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 አለሽ ወይ እያልኩሽ እኮ ነው። ያ ምን ሆነሽ ነው አንቺ? አመላለሁ አለው። ዝም በያሉኝ እኮ ለብቻቸው ነው የሚያወሩት እኮ ለዛ እኮ ነው ዝም እንዳይኩ ነው። እኔ ደግሞ ሾሺ ደውልኝ ብላለች ራሁዬ። ይሄ ቆንጆ እሺ፣ እኔ ውድ ደውልልሻለሁ። ለእኔም ደውልኝ። ወይ እኔ አንተ ማለት እና አለኝ ማለት እንዲያውም በነጭ ነው የምመጣለህ። ደስ ይላል፣ ደስ ይላል። 20 ዩሮ ሲያንስሽ ነው፣ 20 ዩሮ ታገኛለች እንደዛ ከሆነ እናመሰግናለን ሀገሬ። በቃ የአንተን እንከተላለሁ እና በ20 ነው የሚገባው። አሁን አንተ ለራስህና ፕሮፋይል ብቻ ታሳየን ፍለጋ። ምንድን ነው የሚያሳየኝ? እኔም እንዲህ ልውጣ እንዴ? ምን እሱ ብቻ ያስቀናኛል። ሶሺ ፎቶሽን ምነው ደግሞ የራሴ እንትን እያደረገ ነው። ማነው ስሙ? በሰላም አባቴ ኮፒ እያደረገች ነው እኮ ለማስታወሻ። አልገባኝም። አይ በዛኛው በቃ ይኑርላችሁ። እሺ፣ በጣም በጣም አመሰግናለሁ የእኔ ውዶች ማለት ነው። እሺ፣ በቃ አይዞሽ። እሺ የእኔ ቆንጆ ተረጋጊ። ራሁ የመጣ ሁልጊዜ አይደል? ናብ ራውዬ ኸይድ ራውዬ ንስኻትኩም ምስ በቃ ክትስኻትኩም ምስ ጉዕ ሂብኩምኒ ጉዕ ሂብኩምኒ ስለዝኾንኩም ኮረድ ብዙ ኣታውሪ ከራዋ ጋ እንዳደክ በኋላ ድሞ ወደ ነ መደወል ስለማይቀር ኣረተወይ ኣንተ ጋማ ችግር የለው ኣንለ ፍለጋ ፍለጋ ማጥሩት ምንድን ነው ፕሮፋይል ብቻ ማሳየት ላቅም እያማረጠ ነው መሰለኝ። ግን መጀመሪያ እኮ መጠየቅ አለብክ። ዝም ብሎ የሰው ሻወር ማድረግ በጣም ይከብዳል። ይሄንን እየቀዳ እኮ ነው በሌላ እንትን እያለ ማን ነው ይሄንን ቪዲዮ ዝም ብሎ እያነሳ ነው እንጂ ሌላ ቦታ አይደለም። አይ ካሜራ ስለከፈተ በላፕቶፕም እያየላት ነው ማለት ነው። ማሻላ ነው። አረ ሀገርዬ የእውነት በጣም ሲበዛ ቅን ሰው ነህ። እኔ እንጃ በጣም ቃላት ያጠኛል። ፈጣሪ በወጣ ይተካል።
በእድሜ በጤና ያቆይክ። እኔም ልጨምርልህ እና እግዚአብሔር ምንም ይበል። ኧረ እባካችን መጠቅ አልችልም። ለእንደዚህ አይነት ሰው እኮ በቃላት የሚገለጽ አይደለም። እውነት ጥሩ ሰዎች ልታመሰግናቸው ለራሱ ቃላቶቹ ይደበቃሉ። ነው በጣም እኔ አፌ ይሰራል አልችልም ነው የሚለው። ሀገርዬ ምርጡ ፍለጋ ተኛ እንዲ ያረተው ቶቶ አታንኮራፋብን እንዴ? አረ ስራ ቦታ ነኝ አይደለም ምንተኛ ቀርቶ ማለት ነው። እንኳን ለልጅ ራሱ ምንተኛ ይመስለኛል። አይደለም አሁን ለምንተኛ እስኪ መጣው። ለማንኛውም ሳይለንት ነኝ ለጊዜው። ሀገሬ ግን ሌላ ቦታም አይቼዋለሁ። እንትን ነው የሚገባው፣ በቃ ሲገባ በዶላር እና እንትን ካልሆነ አይመቸውም መሰለኝ። እና በጣም አድናቂህ ነኝ። በሱ ነው የሚልከው። አዎ በቃ ሰላምታ በዶላር ነው የሚገልጸው። በጣም ደስ ይላል። ኦኬ። እና የሆነ የሚወራ ነገር ካላችሁ አውሩ። እኔ በቃ አዲስ ወሬ ከሌለ ትንሽ እንቅልፍ ይመጣ ይላለች። የሆነ አዲስ የሚወራ ካላችሁ ወይም እዚህ ጋር አልተደማመራችሁ ለምን አትደማመሩም? አሁን እዚህ ጋር አዳዲስ የመጣችሁ ምናምን እርስ በርሳችሁ ዘመድ ስለሆናችሁ እኔ እንደምሩ ነው። እሺ ማን የሆነ ቲክቶክ ላይ ታችሁን ምን እንደሆነ ሰዎቹ በእናታችሁ በእግዚአብሔር በማርያም ደምሩኝ የሚል ልመና አይቼ ሰሞኑን ትንሽ ፈታ እያልኩ ነበረ። ወይ ልመና ተለምኑ ሰዓት ቲክቶክ ላይ አይተሃል። እኛ ደግሞ እዚህ አይተናል። በየቀኑ እየለመኑን እዚህ እነ ከዛ ቲክቶክ አጠፋሁትና ሳየው ቲክቶኩ ስለ ፖለቲካ፣ ስለ ሃይማኖት፣ ስለ ዘር ምናምን አጠፋ። ከዛ በኋላ አንድ አይ ቲንክ ስንት ጊዜ ሆነኝ ቲክቶክ አይቼ አላውቅም ብዙም። ዩቲዩብ ግን ገና አሁን ቀድርዬ ፍቅርዬ ማና ፍቅር ኦኬ ፍቅር ተብለሻል። ደህና ነሽ ወይ እየተባለች ነው። ወይኔ ፎን ቀይ አይደለ ፍቅር እኮ ሲም እንትን እያደረገች እኮ ነው። ለእኔ ነው አንባት። ምን ሆነህ ነው? እሱን እሷ ትናገርበት እንግዲህ ትናገርበት እሷ ልጅቷ አለች አይደል? እንግዲህ ገዳይ ነው ፍቅር ብላ ከጻፈች ኮሜንት አነብልሃለሁኝ። ለጊዜው ፍቅር የምትባል ስላለች እሺ እሺ፣ በቃ እንደዛ ከሆነሽ ኦኬ። ነንኮፒራይት የሆነ ቪዲዮ ዳውንሎድ አድርጌ ልገብዛችሁ ታያላችሁ። ዝም ወሬ ካያላችሁ እኮ እዚህ ጋር እስኪ አዲስ ወሬ አምጣ። እኛ ስልኪት ብሎናል ይሄ ዩቲዩብ የተባለው ማለት ነው። በአንተ ምን አዲስ ነገር ንገረን። በእኔ በኩል ነው በገዳ በኩል ነው? በአንተ እንጂ ጋዳዬማ በቃ አይናፋር ነው። ቤቱ ተሸጉጦ ነው የሚውለው። ዩቱብ አይወጣ ምንም። በተመለከተ ላውራችሁ ደስ ባለ በቃ በስለ አዲስ ነገር ስለ ዩቱብም ቢሆን ወዘተረፈ። ዩቱብማ ሰለቻቸው እኮ በየቀኑ አይደል የምታወሩት? በጣም እንደም በጣም ሰለቸኝ። ዋሮ ልትገቢ ነው አይደል አሁን? በጣም ይቅርታ ግን ሰዓትሽን ወስጄብሻለሁ። በጣም ይቅርታ። ኖ ችግር የለውም። የምን ሰዓት ነው አቦ? እኔም ስላልጨረስኩኝ እኮ ስንት ሰዓት ነው? ግቢ አሁን 2 ሰዓት ማለት ለሶስት 20 ጉዳይ ምናምን ነው የሚለው። ኧረ 15 ደቂቃ ነው ያለው 3 ሰዓት ሊሞላ ማለት ነው። እንሻላ ሞክራለሁ። እስኪ ምስጢር የሚያርድን ቢያለኝ እኮ ፍለጋ ታውቃለህ፣ እንዴት እንደ እንትን የሚደረግ በትርፍ አካውንት ምን ማድረግ እንዲሰራ ማድረግ በስተር ነው ያለው። ልገባ ብዬ በዛኛው ዘቀው ያ እኪ እና ምን ነው? አይ እንቤልም ለምን ቢላ እንዴ የሆነ አለውን ብር። ኦኬ ብዙ ቀን ከገባሽበት ያልቃል፣ ብር ጠይቃል። ይሄን ታውቂያለሽ? የሆነ ገደብ አለ፣ ቀናት ገደብ አለውና ያንን ከጨረሽ የተወሰነ ቀናት ይጠብቃል ፍሪ ለመሆን ስትሪም ያርዱ። ስለዚህ አንድ ስንት ትርፍ አለሽ? 2-3 ካለሽ እኮ በሌላ መቀየር ትችያለሽ። አለኝ ግን እምቢ አለኝ። አይ ማሳየት ስለሚከብድ ነው። አይ ቲንክ የሆነ የሚነኩ ስቴፖች አሉት እና እዛ ላይ በምን እንደማሳይሽ አይመችም ለማሳየት እንጂ ይቻላል። አንቺ በዋናው ለምን አትገቢም? በትርፍ አካውንት የምትገቢው ዋናውን ማዘጋኝ ጨርሶ ቀኑ ማለት ነው እንትን ሞላ። ኦኬ እንደዛ ከሆነ በአፕሊኬሽን ውስጥ አስገብኝ እስቲ
እንትኖቹ የበዘኛው በአፕሊኬሽኑ አላወረድኩትም፣ በጉግል ነበር የምገባው። አይ በፕሌይ ስቶር ላይ አውርደሹ ሞቢዚ እና አንደኛው ምን ነበር ስሙ፣ በሁለቱ መግባት ይችላል። ያለባብ ተብሎ በሌላ አካውንት ይቀየራል ተብሎ ነበር፣ ግን እኔ እንጃ አልቻልኩም መሰለኝ። የሚጠራሽ ሰው አለ ማለት ነው። ምን ነው ክዬ? እንትን ማለት ነው በሌላ ያው እኔ ለነገሩ እኔ ነው ራሱን ሲቀየር ይሆናል ሲሉ ሰምቼ ነበረ፣ ግን አይ ብሎ ነው እኔ በቀጥታው ዋናው። መልካም ጊዜ። እኔ እየወጣሁ ነው። ቻው። እሺ፣ እሺ፣ ጋር ላይ ደህና ስ እንወጣለን። እናሽን ፍቅርዬ፣ እስኪ አሁን ትንፍሽ። በዋናው ለምንድን ነው የማትገቢው? ዋና ማለት በእንትኑ ነው፣ በዩቲዩብ ዋናውሽ፣ የስልክሽን እየከፈሹ ዩቲዩብ በኮሚኒቲው ማለት። እኔ የፈለኩት ስትሪም ያርድ ነው። ኖ በኮሚኒቲ ለምንድን ነው የማትገቢው? ምንድነው ኮሚኒቲ? ፈጣሪ ያለ በዋናሽ። በጣም አመሰግናለሁ ሁላችሁም ማለት ነው። ጋድዬ፣ ኪያ፣ ፍለግ ፍለጋ ይተወቁ፣ ሁላችሁም ከልብ ነው የማመሰግነው። ከታች ዩቲዩብ ዋናሽን ማለት ነው። እሱን ቢካለሽ እሱ እስከሚሰራልሽ በዋና ግቢ። እኔ አሁን እኮ ኮሚኒቲ ከፈተልኝ ስትሪም ጋር ያለው ስትሪም ያርድ ነው። በስ ግን ትንሽ እንትን ካለው መፍትሄ ካለው ብዬ ነው እንጂ መግባቱማ እየገባው እኮ ነው በዋና በቃ። ኦኬ፣ እሺ። እኔንም እምቢ ብሎ እያለ ነገሩ የእኔ ባክሽን እምቢ ካለኝ ተውኩት፣ በቃ ተውኩት። እኔ የምፈልግ ነበር ሞዚጋ። ለማንኛውም እኔም ደህና አደሩ። ደህና ምንድን ይባላል? ደህና አደሩ ነው የሚባለው። ሰላም ደሩ። አስቶ አስቴርቲዮ ደምረሻለሁ። እሺ፣ ለማንኛውም እዚህ ጋ ሳይሽ 200 ምናምን ሰብስክራይበር መሰለኝ ያለት እና በጣም ማመሻለሁ። ፍለጋ ይተው፣ በጣም ነው ማመሰግነው። ይቅርታ ዝም ያልኩኛል እነሱ ስለሚያወሩ። ኮሜንት እናስቀምጣለን፣ እንመጣለን። ቤት በርታለን። ከልብ ከልብ አመሰግናለሁ ስለሁሉም ነገር። ደህና ደሩ። ደግሞ የተሰራውን ምግብ ግን እንብላ ማላለሽን ለጋይቶ ባትፋሽ እኛ አልጠፋም። ላይቭ ስትገቡ ከአንድ ቀን አልፎ አንድ ቀን ገባ፣ አንድ ቀን አልፎ አንድ ቀን ማለት ዛሬ ማነው ቀኑ? አርብ ነው አይደለ? አዎ ዛሬ አርብ ነው። አርብ ነው። እሁድ፣ ሰኞ፣ ሮብ እያልኩ ነው የምገባው። ስራ ቦታ ሰሆን ነው ዋይፋይ የሚመራው። እሺ በቃ ቪዲዮ በለቀቅ ሰዓት ሼር አድርጋለሁ፣ እመጣለሁ ቤትህን እና በርታለን፣ አትጥፋ። እሺ በጣም መልካምና ቀን ነው። እግዚአብሔር አክብር። ሰላም ደሮ፣ ዳሃን ደሮ። ባይ ባይ። እሺ እሺ፣ ሰላም ባይ። ሁላችሁም ማስፍዬ ወይ ፍቅርዬ፣ ፍለጋዬ ስም ግን ይከብዳል ትንሽ ለማቋላመጥና ደህና አደርልን። እሺ እሺ፣ ፍለጋዬ በዋሩዬ ግቢ እንሻላ ገባለ። ፍለጋ ከመጣ ነው ትመጣለህ ወይስ ትገባለህ? ትከተኛ አልገባ ሆ ነው አሁን እ ፌስ ቱ ፌስ ከሆነ ገባለ ወይ ከተለየ ነው የምገባው። ምን አልክ እንዴ? ከተያየን ፌስ ቱ ፌስ ከተያየን ነው የምገባው አንቺ ጋር የምመጣው። እንዴ ፈቃደኛ ከሆንክ እኔ ለካሜራማ ምንም እንትን የለብኝ። አይ ሰብስክራይብ ሳደረግኩሽ ላይ ስግብ አይሻለሁ? ችግር የለም ወይ አዳምጣለሁኝ። ሞቅ ብለው ከሆነ ሞቅ ብለው ደስ ካለ ወራችሁ ደግሞ እመጣለሁ። ወራችሁ ከተመች አንዴ ከታች ያው አዲስ ሰው መጥቶ ነበረ። ቀድሪያዬ የኔ ቆንጆ እንኳን በሰላም መጣሽ። ስለመጣሽ በጣም አመሰግናለሁ ቀድሪያዬ የኔ መልካም። ክዳን የድሬ ልጅ በጣም አመሰግናለሁ ሰላም ብላኛለች። ሰላምሽ በዚህ ይበል። ይቅርታ ስራ ላይ ስለሆንኩኝ ያው በሳይሌንት ነበርኩኝ እያየኋችሁ ነበረ ውዶቼ፣ በጣም ይቅርታ። በጣም ነው የማመሰግነው ሁላችሁም ስለመጣችሁ ማለት ነው። አሁንም የመጣችሁ እስቲ ሀገርዬ አመስግኑልኝ ማለት ነው።
አገርዬ በጣም መልካምና ቀና ሰው ነው። እውነት ለመናገር በጣም ብዙ ቤት ነው ማየው። እውነት እኔ እንጃ ለብዙ ሰው እጁ እየዘረጋ ነው። እግዚአብሔር ባለበት ቦታ በእድሜ በጤና ያቆየው እና ሀገርዬን አመስግኑልኝ ማለት ነው። መርቁልኝ ሁላችሁም። በጣም አመሰግናለሁ። ቻው በሉኝ። አሁን ልወጣ ነው መልጣ ይማማ አቤ አለሁ። ንቅንቅ አለ ለሚወጣም በጣም አመሰግናለሁ። አቤ ጠይብ ከታች ማን አለ? በቃ ውጪ ውጪ ውጡ ውጡ ውጡ። ቻው በሉ። እንዴ እኔ ወርጃለሁ። በቃ በግድ ራሱ ተቀምጫለሁ እስካሁን ሰዓት እና ሶሺ ምንድን አበባ አሰፋ አለው። ንቅንቅ አልልም። ኧረ ንቅንቅ አልልም ተባለ ባትሉም በግድ ይባላል። እኔን አውርጅሽ ቆይ ቆይ ቆይ፣ ከያዬ እኔ ቆንጆ ለምንድን ነው ላይቭ ያቆምሹ? ከያዬ እንዴት ልግባ? ከያ ለምንድን ነው ላይቭ ማትገቢ? ወይ ሰዓት አጣሁኝ። መቼ ምን ሰዓት? ማታም ልገባ ስላስጠልቶኝ እወጣለሁ። ጠይቅ። እቺ መርዝ የሆነች ሴት ጠራች። በጥፊ በያት። ምንድን ነው በየሰዓቱ የምትጠራው? እሷ እንዴ እኔ ያለች መርዝንም የብልቃጥ መርዝ ሆነችባት። እግዚአብሔርን ነው እኔ ብሆን ፈነዳለሁ። ትግስቱ ሰጥቶሻል። ትግስቱን ይስጥሻ። ሆነ ማርያምን እኔ እንኳን እነጫነጫለሁ አልችልም ማለት ነው። አሁን ነው ማን ነው ተመልሻለሁ። እሺ እንኳን በሰላም መጣሽ እናቴ። ሴትዮዋ በቃ የመርዝ ብልቃጥ ሆነችብሽ እኮ። ለማንኛውም መጨረሻ ላይ ምናልባት እነማን እንደሚገቡ ባላቅም፣ ግቢ ግቢ ከተመቸሽ ማለት ነው ግቢ። እሺ አሁን ፍቅር ዝም ብዬ ገባ ነው መሰለኝ። ፍቅር ከወጣች በኋላ ግቢ እስኪ። አይ ፍቅር ሶሺ ገብታለች። ቋንቋ ያልገባችም ወይም ፓፌ ትገባለች። ግቢ ግቢ ከቋንቋና ከፍቅር በኋላ ግቢ። እሺ እስኪ ሞክራለሁ። አይዞሽ እና እንደዚህ እንትን አትበይ፣ ችላ ችላ አትበይ። እሺ ማማዬ። እሺ አመሰግናለሁ። በቃ ቻው በሉኝ። በቃ እሺ። ምንም ላውሩ እና እሺ። በቃ ወዶቼ ቻው እያላችሁ ውጡ። በቃ ተዝጋ። ምክንያቱም በጣም በቃ ይበቃታል። ያው እግዚአብሔር ይመስገን እስከዚህ ሰዓት ራሱ ላቆያት ማለት ነው። እና ያው ስግደት ዓለም ያለ ሰው ያው እንደ እየተሯሯጠ ደህና ቦታ ከደረስ ያው እናያለን ማለት ነው።
እና ውዶቼ ቻው በሉኝ። በቃ በጣም አመሰግናለሁ ሁላችሁም። እግዚአብሔር አክብርልኝ ሁላችሁ ማለት ከታች የመጣችሁ እውነት በጣም ነው ማመሰግ። እያየኋችሁ ነበረ ያው ማውራት ስላልቻልኩኝ ነው። እሺ እና በጣም ነው ማመሰግ እያየ ምቅርት በጣም አመሰግናለሁ። ቻው በቃ እና በይ ቻው አስቱዬ። ነጁ የማናፋቂ እንዴት ነሽ? ሰላም ነሽ ወይ? አማን ነሽ ወይ? መሬት ላይ አንደዋልለኛል እንደ እሺ በቃ ቻው በቃ ለውጣ። እሺ ናዚ እንኳን በሰላም መጣሽ። ናዚ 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 ነኝ። በጣም አመሰግናለሁ ናዚ አስቲ። ሰላም ቤተሰብ ሶሽዬ ሁላችሁም ሰላም ብላለች። ሰላምሽ በዚህ ትብል ናዚ። ልወጣ ነው በቃ ቻው በሉኝ። እሺ ልወጣ ነው ቻው በቃ። በጣም ነው የማመሰግነው ሁላይ ሁላችሁ ማለት ነው። ኪያዬ በቃ ቻው። እሺ ማማዬ ኪያ በሳይለንት ናት። በቃ ቻው ልውጣ።